አረንጓዴ ለቆ መኪና በስፒድ እየመጣ ለማለፍ አረንጓዴ እንዳይዘው ለማለፍ በስፒድ እየመጣ ሰው በኮንፊደንስ የሚገባው ነገር ትራፊክ ፖሊስ መሃል ላይ አለ ማለት ባይ ዘ ዌይ ማለት ነው። ትርምስምስ ነው የሚያርጉት። ህጉ የህጉ ጉዳይ አሽከርካሪን ብቻ እና ኢትዮጵያ ውስጥ የሚቀጣውም ትኩረት የሚያደርገውም ባይ ዘ ዌይ ዜብራን እንደ ቡሌት ፕሩፍ ነው የሚቆጥረው። ላይክ ዜብራም ላይ ቢገጨኝ መኪናው ይጎዳል እንጂ ያልጎዳም አይነት ነገር። አንድ ከተማን እያስፋፋ ስትመጣ እንዴት ነው ፎር ዘ ኔክስት 10 እና 20 አመት ቀድመህ ማሰብ የማትችለው? የመንገድ ባለስልጣን፣ የመንገድ ትራንስፖርት፣ የመንገድ ምናምን ኤቭሪ ከሚኒስቴሯ ጀምሮ እስከ ታች ያሉት ሰዎች መንገድ ተዘግቶላቸው በቪኤት ታጅበው እየሄዱ እንዴት ነው የመንገድ ችግር የሚገባቸው? ናቹ አማን ዳማ ፖድካስቶች አድማጭ ተመልካቾቻችን ደህና ነን እግዚአብሔር ይመስገን። ትናንት ዛሬ እንደዚህ ምናምን ቢሄድ ገባ ነበር እንት ለምን አይ ዶንት ኖ ግን በቃ አንዳንዴ ይሻላል ያረጋል ምን ደባብ ያግላል ጎመጎመ ነገር ወላሂ አይ በጣም ፎርማል ሆኖ ምናምን ለብሶ ነው ከረባት ወይ ክርስቲያን ከረባት እንዴት ናችሁ? ሁላማ በቸሮተን በቸር ገባን ድረስን ዛሬ ላይ አዎ እግዚአብሔር ይመስገን ይመስገን ነው። አንዳንዶች ያልበቁ አሉ ለዚህ ማለት ላይ መንፈሳዊ ፕሮግራም እንደናስመስል። ሰላም ናችሁ? ሳምንታችሁ እንዴት ነበር? ሳምንት እንኳን አይደለም አክቹሊ ቀኖቻችሁ ነው። ሳምንት አርሞ ለማሪ አዎ ከሐሙስ እስከ ማክሰኞ አሁን ፈልጌው ነው ከሐሙስ ከማክሰኞ አልኩት። እሺ አረብኛ ዳረብኛ ተራ እንዳትልኝ ከሐሙስ ከማክሰኞ ዛሬ ማክሰኞ እንደመሆኑ መጠን ለዛብየ አንድ ትራጀዲክ የሆነ ከባድ አደጋ ነበር። አዎ አክቹሊ አንድ አይደለም በጣም ብዙ ክልል ላይ ነው ያየሁት። ዜናዎቹ በሙሉ ግጭትና መኪና ተገለበጠ መኪና ተጋጨ ምናምን ነው ወሬው ሁሉ። መኪና ካልተጋጨ ለነገሩ እኮ አዲስ አበባ ውስጥ ላይክ ለምን ዛሬ አልወጡም? በዓል ነበር ዝግ ነበር ምናምን ምትልበት አትሊስት ሌላ ጊዜ የምናየው ግጭት የሆነ መጫጫር ምናምን ደገፍ ምናምን ነበር። አሁን መሽለት ሆኖ የነበረው ግን አንድ ከባድ መኪና ምን መኪና እንደሆነች እስከማትለይ ድረስ ጭፍልቅልቋን ያወጣበት አደጋ ነበር። ቦሌ አካባቢ ቦሌ ብራስ አካባቢ መብራት ላይ የቆመ መኪናን ከኋላ በፍጥነት የመጣ ከባድ መኪና ነው አሉ። በቦታው ላይ ስላልነበረን የፈርስት አይ ዊትነስ መሆን አንችልም። በሰማነው ዜና ነው የምናወራው። ባየ ነው ፎቶ። አዎ ግን በጣም ነበር የሚዘገን ነው። በጣም ብዙ አይቶታል ፎር ሹር። አዎ የሆነ ቪዲዮም ወጥቶ አይቼ ለካ አደጋው እንደደረሰ አካባቢ ነው መሰለኝ። አዎ በቃ ሲጫጫሁ ምናም ስሰሚ ይሰቀጥጣል። እኔ ድንቅ ይሆንብኛል መሀል ከተማ ላይ እንደዚህ አይነት አደጋ መድረስ መቻሉ ራሱ። እንት ነው መንገድ አጠቃቀማችንም ነው ማለት ሹፌሩም ምን እያሰበ እንደሚነዳ አታውቅም። ከዛ እግረኛው ማሁን ይሄ የተከሰተው በሹፌሮች እግረኛ ላይ የተከሰተ ነገር አይደለም ግን ሹፌሮቻችንም ይሆናል አላር እኔ ይገርምኛል ከምሬ መንገድ አጠቃቀማችን በጣም ይገርምኝ። ከዛም በላይ ደግሞ መኪና ሰው ዘራሽ መሆኑ መረሳቱ ነው የሚገርመኝ። እኔ ምንም አያረገኝም የሚልህ ሰው ይበዛል ባይ ዘ ዌይ ሶሪ መንገድ ላይ ማለት አዎ በሬ ይፈራል ዝናብ ይፈራል ዝናብ በሬማ በሬ እኮ ገፍትሮ ይጥላል እኮ ዝናብ ይፈራል ሰው ውሃን ይፈራል ከመኪና ይልቅ ከሚፈራው ይልቅ በጣም ይገርመኛል። ዝናብ ጠብ ሲል የሚሮጠውን ያህል መኪና መንገድ ሲሻገር ሮጦ አይሻገርም። እያየኝ አይደል አይገጭህም ይልሃል። ኢትስ ጀስት በቃ ያ ሰው ኦፍ ኮርስ እየነዳ ነው ኮንትሮል ያደርገዋል ግን እስከሚችለው ያህል ነው ኮንትሮል የሚያደርገው። የሆነ ሊሚት ላይ መኪናው ብዙ ቴክኒካል ኤረሮች ሊያጋጥሙት ይችላሉ። በጣም ብዙ አደጋ የሚከሰተው ከሹፌሩ እንዝላልነት ባለፈ በመኪናዎች ቴክኒካል ኤረርም ነው። ምን መሰለህ እኮ ቀላል ፊዚክስ ነው። እኔ እንጃ እኔ ለምን የመኪናን ጉዳይ ሰው ኮምፕሊኬትድ እንደሚሆንበት አይገባኝም። ቀላል ፊዚክስ ነው። በጣም በፍጥነት እየሄደ ያለን ነገር ወደዛው ላስቆመው ስትል በቃ አይቆምም ቶሎ አይቆምም ወጥቷል አይደል አላ የሆነ ያህል ሜትር ሄዶ ነው የሚቆመው። እና በዛ መሃል አሰቃቂ የሆነ አደጋዎች ሊከሰቱ እንደሚችሉ ምንም ጥያቄ የለውም። አሁን ደግሞ እኔ አዲስ አበባ እኮ እንዲህ በፍጥነት የምትበርበት ከተማም አይደለም። እርግጠኛ ነኝ ማኑዋል መኪና የሚነዱ መሽከረከሩ ሹፌሮች ያውቁታል
ከሁለተኛ ማርሽ በላይ እኮ መሄድ የሚከብድበት እኮ ከተማው ፎቅ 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 ይልከ ፎቅ ፎቅ እዛ መሃል ግን እዛ አዲስ አበባ መሃል ደረሰ ብሎ መታየውን የትራፊክ አደጋና አዳማ ኤክስፕረስ መንገድ ላይ የሚደርሰው የትራፊክ አደጋ ወይ አዳማ ኤክስፕረስ ላይ እኮ ስንት አንዴ እኮ ነው ባይደለም ግን አደጋው እንትኑ ሌቭሉ ይመሳሰልብኛል እኮ ለምሳሌ አሁን ግን አዳማ ኤክስፕረስ ላይ ብዙ እንትን የማይከሰተው እኔ እግረኛ ስለሌለ ነው ባይ አንደኛ እሱ ሁለተኛም ደግሞ ሹፌሮችን ብታይ ኤክስትሪምሊ ህግ የሚከበርበት መንገድ እዝ አዳማ ኤክስፕረስ ማለት የትም የለም ኢትዮጵያ ውስጥ ህግ የሚከበርበት እንደ አዳማ ኤክስፕረስ ህግ የሚከበርበት የትም መንገድ የለም ኢትዮጵያ ውስጥ ግዴታ አራት ማለት መስመር አይወጣም ማንንም ሹፌር መስመር አይለቅም ኢቭን መስመር መቀየር ሲፈልግ ፍሬቻ አብርቶ ነው የሚቀየረው በጣም ተጠንቅቆ የሚነዳበት ቦታ እዝ አዳማ እርግጥ መሰለ ከኤክስፒሪየንስም ስለሱ መንገድ ለማውራት ቆንጆ ነው መንገዱ ምንም ጥያቄ የለው አልፎ አልፎ እንስሳት ይገባሉ ያ ነገር ያሳቀቃል ግን ምንድነው የሚሰማ ስሜት መሰለ በተቃራኒ አቅጣጫ ሌላ መኪና እንደማይመጣ እርግጠኛ ነ በጣም ኃይለኛ ፍጥነት ላይ ስለሆነ ሹፌሮች አውቶማቲካሊ መሪ በመጠምዘዝ መስመር ይቀይራሉ ብለህ አታስብም ለምሳሌ አንድ መስመር ላይ ሆነ ወደ ቀኝ ወደ ግራ ለመሄድ በፍጥነት መሪ በጠመዘዝ ማለት ነው ያንተ መኪና ነው የሚገለበጠው አዎ የሌላው መኪናም ሳትጎዳ የራስህ መኪና ይገለበጣል ኢነርሺያ ነው አዎ ስለዚህ በዚያን ያሰብክ ስለሆነ የምትነዳው ተጣባብቀህ ነው የምትነዳው ከተማ መሃል ግን ሲኮን የሚፈጠንባት ቦታ እቺ ትንሽ የምትገኙ አንክፍተት ነው አዎ በጣም ረጅሙን መንገድ ተጨናንቀን ስለሆነ ምናሽከረከረው ልክ ትንሽ የክፍተት ስትገኝ መሪ እንደ ልብህ ተጠቅመህ ወደዛም ወደዚህም ብለህ ላጥ ብለህ ምናምን የምትገባባት ቦታ ነችና ሞርገን ለምሳሌ አሁን እዛ ላይ ያው ተሽከርካሪ ብቻ ስለሆነ የሚገባው ለነሱ ነው ህጉም የሚወጣው አዎ ግን የትራፊክ ህግ መስራት ያለበት ለአሽከርካሪ ብቻ ነው በፍጹም ሲጀመር ለመጀመሪያው ነገር ሊገባን የሚገባው የትራፊክ ፍሰት ማለት መኪኖች ብቻ ማለት አይደለም ማንኛውም መንገድ ላይ ገብቶ የሚንቀሳቀስ ነገር የትራፊክ ፍሰት ውስጥ የሚገባ አካል እግረኛውም ብትል ተሽከርካሪውም ብትል እንስሳትም ቢገቡ ማለት which አዝቂ ነገር አዲስ አበባ ማል ባይ ደግ ከብቶች ማየት ጋሪ ምናምን በቃ አለ እኮ ኖርማል ነው ትጠብቃለህ ላ ምናምን በቃ እስኪ አልፍ ድረስ ትጠብቃለህ ወይ ይጭርብሃል መኪና ስለዚህ በቃ ያላህ አማራጭ ተጠንቀቀህ መንዳት እኔ አንድ ጊዜ እንደዚህ ያጋጥመኝ ከ አይ ቲንክ አብረን ነበርን ከ እንትን ሳርቤት ጀምረን ላይክ ያ መንገድ ወደ ሚካኤል ቤተ ክርስቲያን አካባቢ ያለው መንገድ በኤዩ በኩል ያለው ኦኬ ካንተ ጋር አይደለም እሺ ኤኒዌይስ እንትን ምንድነው ከብቶች ወደ ቄራ የሚነዱ ከብቶች ማለት ኦልሞስት ቄራ ድረስ ከከብቷለ ኋላ ይችላል ማለት በቃ አሰ ኖርማል ቲንግ ቀስ ብለው ነው የሚነዷቸው ብዙ መኪና ተሰልፎ እነሱን እየተከተለ ሄደና ማን ዞሩ ላይ አይልሽም ላይክ ኢቭን ክላክስ ምናምን ታርክ ዞሩ ላይ አይልሽም አው ይቆጣሃል ሁላ ዋት ዌር ዩ ቲንኪንግ አይነት ነው ሞርገን ማለት ነው ትራፊክ ህግ የሚያወጡትም ጋር ስለሚቀላቸው ይመስለኛል አሽከርካሪውን መቅጣት አው አንደኛ እሱ ጋር ሁለተኛ እኔ ሰው ይገርመኛል ባይ ዘ ዌይ አረንጓዴ ለቆ መኪና በስፒድ እየመጣ ለማለፍ አረንጓዴ እንዳይዘው ለማለፍ በስፒድ እየመጣ ሰው በኮንፊደንስ የሚገባው ነገር የመንገድ ከእንግዲህ በልጅነታችንም ተመረናል ትምህርት ቤት ውስጥ አለ የመንገድ መብራት ምናምን ተብለን የትራፊክ ህግ ምናምን ተብለን ተመረናል ግን ሰው በቃ ለክ እንደውም እንደ ፋራ ነው የሚያይ አረንጓዴ ለቆ አንተ ቆመ ቀይ እስከሚበራ ስትጠብቅ አትሻገሪም እንዴ ምናምን ልታል ባል ይችላል ማለት እንደ ፋራ የምትታይበት እንትን ነው ሁላ ያለው የህጉ ጉዳይ አሽከርካሪን ብቻ እና ኢትዮጵያ ውስጥ የሚቀጣው ትኩረትም ያደርገው ባይ ዘ ዌይ እኔም እንደሚገርመኝ ድንገር አሁን ለምሳሌ ቀላል ባቡር አለ የአዲስ አበባ ቀላልና ቀላጅ ባቡር የሚላት ነገር አለች ይያዩ እኔ ቀላል ባቡር በሚለው ሲሆን ቀላጅ ባቡር በሚለው ነው ማሰበውና ሰው ምን ይደንቀኛል መሰለ አሁን አንዳንድ ቦታዎች አሉ አይደለ እነዚህ መኪና መግረኛ የሚሻገርበት ሆኖ ግን ባቡር ሲመጣ ሳይረን እየጮኸ ባቡር እስኪ አልፍ ድረስ የምትጠብቀው ማለት ነው ማክሲመም 10 ምናምን ሰከንድ ነው በቃ እኔ እንግዲህ ያጋጠመኝ ማለት ለ10 ምናምን ሰከንድ በቃ ትቆማለህ ባቡሩ እስከሚል ልክ የባቡሩን ሳይረን ሲሰማ እግረኛው ቀድመው ባቡሩን ከተሻገርክ በዛኛው በኩል እንትን ነው ገነት ነው ያለው ጽድቅ ነው ያለው የተባለ ይመስል ሮጦ ነው የሚገባው እኔ ይደንቀኛል ማለት
ኢትዮጵያ እንደዚህ በሰዓት ምን እንቀሳቀስባት ሀገር አይደለችም። አይ ዊሽ ብትሆን ባይ ዘ ወይ በጣም ይሄ በሰዓት እየተሯሯጥን በሰዓት ገባን በሰዓት ወጣን ምን ልበብ ቢሆን የሚከፈለን በሰዓት ቢሆን ኖሮ እሺ። ያ ባልሆነበት ሀገር ላይ ቤቱ ተንቀልቅሎ ገብቶ የቃና ከፍቶ ቁጭ ለማለት ወይ ኢቢኤስ ከፍቶ ቁጭ ለማለት ባቡሩ እንደዚህ ስቶት ምናምን ያልፋል ማለት ነው። እግረኛው እኮ እንደዚህ ብላን ብለ አሁን ለምሳሌ ባቡሩ ገባብኝ አትልም፣ አቅጣጫ ቀየራ አትልም። አንተ ነህ ላይክ ሊትራሊ ሄደህ የምትጋጨው ከባቡር ጋር እና 10-15 ሰከንድ ሰከንድ ነው ማውራው ባይዘው ደቂቃም እኮ አይደለም 15 ሰከንድ ብትታገስ ባቡሩ ያልፋል፣ በሰላም ትንቀሳቀሳል። አስተውላችሁ ከሆነ እግረኛና መኪና ይሄ ባቡር መተላለፊያ ቦታዎች ላይ አዲስ አበባ የምትመስለው የሆነ በቃ አለ አይደለ የጥድፊያ እንቅስቃሴ። እስቲ ቆም ብለው አዲስ አበባ አንዳንድ ጊዜ አይ ነበረ አንድ ካፌ ነበረ ከሱ ላይ ሆነን እናይ ነበርና የሰው እንቅስቃሴ ሩናሲ ላይ አሁን እኮ ሄዶ ትልቅ ስራ የሚሰራ ነው ይመስለው ቤቱ ቁጭ ነው የሚለው ወይ ደግሞ ጃምቦን ይዞ ነው ቁጭ የሚለው። ግን ደግሞ ማለት ነው ምን አይቻለው መሰለ ማለት ይሄ ኮመን የተለመደ ነገር አለ እግረኛ ጋር ማለት ነው። መኪና የያዘ ሰው በቃ ይደርሳል። ቀሳትልም አይነት ነገር ማለት ነው። እኔ እንኳን አልቸኮልኩም። እና ደግሞ በጣም የሚያስቀኝ ነገር መንገድ ላይ የእኛ ሀገር መንገድ ላይ ሁሉም ሰው ፓወር ያለው ነው ይመስለው ልክ ሊሻገር ሲል እጁ እንደዚህ ምናምን ቁም አይነት ነገር አረንጓዴ በርቶልኮ ነው አንተ የበረረት ማን ስለሆንክ ነው አንተ እጅ እንደዚህ እና አንተን ነው ሰው የምሬን ነው። እግረኛው ጋር ያለው ችግር ወደ አሽከርካሪው እመጣለሁ፣ ግን እግረኛው ጋር ያለው ትልቅ ችግር አንደኛው ሁሉም መኪና የሚያሽከረክር ሰው በቃ ሞልቶለት ተሳክቶለት ከዛ በኋላ ሁሉንም ነገር ረጋ ብሎ እየኖረ ምናምን እያረገ ይሆናል እንቅስቃሴው እንደዛ የሚያደርግ ይመስለዋል። አይደለም አብዛኛው በተለይ አዲስ አበባ ውስጥ ደግሞ እንደዛ አይደለም አብዛኛውን ጊዜ በስራ መውጫ ሰዓት። እንዲያውም እኮ ይሄኔ በጣም ጥርፊያ ከሱ ከሚራመደው በላይ ጥርፊያ ውስጥ እኮ ያለ ሰው ሊሆን ይችላል እያሽከረከረ ያለው፣ ግን እሱን ነገር ግንዛቤ ውስጥ አይከቱም። ግን ወደ አሽከርካሪው ስንመጣ ካረንትሊ ከአንድ ከአምስት ከአራት ዓመት በፊት ምናምን የተስተዋለ ነገር ምንድን ነው የመንጃ ፍቃድ አሰጣጣች። መንጃ ፍቃድ አሰጣጥ ላይ ከመግባት በፊት እኔ እግረኛው ላይ ማለት ነው፣ ምክንያቱም እንደ አሽከርካሪም እንደ እግረኛም ሆኜ ነው የማየው። እኔ ሁለቱንም ሆኜ ስለምንቀሳቀስ ስለማየው በሁለቱም ሳይድ ነው የማየው። እና ለምሳሌ መኪና ይዘህ ትመጣለህ አይደል፣ መብራት ይዞሃል ወይ ደግሞ መሻገሪያ ነው ሰው ትቆማለህ፣ ወደድክም ጠላህም ትቆማለህ፣ ትታገሳለህ፣ ትጠብቃለህ። ይሄ አንድ ደቂቃም በለው ለዛን አንድ ደቂቃም በለው ቆመህ ታግሰህ ነው የምታሳልፈው። ሌላም መኪና ቢኖር ኦር እግረኛም ቢኖር እግረኛው መጣ አይደል ደረሰ አይደል መኪናው ጫፍ ጋ መግባት አለበት። አዎ በእግረኛው አንደርስታንድ ይያ ነው ባይደል ላይክ ከመጣ መግባት አለበት። መጥቶ ድሮኛ ስንማል ለምሳሌ መንገድ ዳር ስትደርስ እግረኛው መንገድ ላይ ቆመህ ነው የሚባለው። እንደውም ወርደህም እኮ አይደለም አስፋልት ላይ ወርደህም ሳይሆን እግረኛው መንገድ ላይ ትቆምና ቀኝና ግራህን አይተህ ተሻገር ነው የሚለው አይደል፣ ከዚህና ከዚህ ሳይድ እየመጣ ያለ መኪና። ምክንያቱም አሁን ለመሰለ ሁሉም መኪና ጤነኛ ሆኖ ላይመጣ ይችላል። ፍሬን እምቢ ብሎት ኦር ሳያይህ ምናምን የመጣ አሁን የማጥፋት ነው የሚለው ሌላ ጥያቄ ነው። እኔ ባይ ዘ ወይ ከሞትኩ በኋላ ወይ አካል ጉዳተኛ ከሆንኩ በኋላ ህጉ ለእኔ ቢያደላልኝ ትርጉም የለውም ለእኔ። ቶታል ህጉ ለማን ያደላል የሚለው ነገር በኋላ እንመጣበታለን። ለምሳሌ እግረኛው ምን የሚል አስተሳሰብ አለው መሰለ፣ ዜብራ አይደል ይላል። አዎ ዜብራ ነው ማለት በዛ በኩል እግረኛ መሻገር ይችላል ማለት ነው እንጂ ቁጭ ብለህ ዳንቴል መስራት ይችላል እዛ ጋር ማለት አይደል። እኔም እንደሚያጋጥመኝ ታውቃለህ፣ ሁሌ የሚበሳጭ ዜብራ ላይ የሚሳሳሙ ሰዎች ቆመው የሚሳሳሙ ነሰንስ ላይክ ግሪቲንግ አይ እንዴት ነህ ሰላም፣ ከዛ ስልክ አሁን ምን ይመስለዋል መሰለ፣ ዜብራን እንደ ቡሌት ፕሩፍ ነው የሚቆጥረው። ላይክ ዜብራም ላይ ቢገጨኝ መኪናው ይጎዳል እንጂ አልጎዳም አይነት ነገር ነው። ለምሳሌ እኔ አሽከርካሪ ሆኜ እንትን ነው እንጂ የምትለው እንዴ፣ እኔ አሽከርካሪ ሆኜ ለምሳሌ ዜብራ ላይ አንድን ሰውዬ ብመታው እኮ ኦፍኮርስ የኔ ላይፍ ይመሰቃቀላል። እሱ ማስታመም አለብኝ፣ ከሞተም ታሰራለው ምን ላለው ገብቶሃል አይደል? ያ ሰውዬ ግን ፐርማነንት የሆነ ዳሜጅ ነው የሚያገኝ። እኔ ከሆነ ጊዜ በኋላ እኮ ፍሪ ይሆናል። ቀላል ሎጂክ እኮ ነው። ለምሳሌ እግረኛ የምንራመድበት ላይ ባጃጆች ምናምን ሲመጡ ለምንድን ነው የምንናደደው? የእግረኛ መንገድ ላይ መኪናው እየሄደ ስለብ አለ አስፋልት ላይ እኔ እንዲያውም ከመሻገሪያው ይልቅ ዩዥዋሊ የሚስተዋል ነገር መሰለ
መኪና ፓርክ ተደርጎ ከመኪናው ጎን የእግረኛ መንገድ ካለ እና ከመኪናው ወደዚህ እግረኛው መንገድ ላይ ካለው እግረኛ ይበልጥ ከመኪናው ወደ አስፋልቱ ያለው እግረኛ ይበዛል። ትክክል። በተለይ አንዳንድ አዳዲስ መንገዶች ላይማ የእግረኛው መንገድ የሚሰፋበት ሁላ መንገድ ይበዛል። በጣም እኔ መሰለህ ምን እንደሚደንቀኝ ማለት ነው። አሁን በጣም ብዙ እኔ የትራፊክ ማኔጅመንት የሚባል ቢሮ ግራ ይገባኛል አንዳንድ ጊዜ። አሁን ከመንገድ ትራንስፖርት የተለየ ስራ እየሰራ አይደለም፣ ወር ከትራፊክ ጽህፈት ቤት የተለየ ስራ እየሰራ አይደለም፣ ግን በቃ ትራፊክ ማኔጅመንት የሚባል ቢሮ ተሰጥቷቸዋል። አንድ ሰሞን እንደ ትልቅ ብሂል ይዘው የነበረው ነገር ምንድን ነው መሰለ? የእግረኛ መንገድ ማስፋት ይዘው ነበር። ይሄን በሚያደርጉበት ሂደት ላይ ባይ ዘ ዌይ የመኪና መንገድ እያጠበቡ ነበር እግረኛ መንገድን የሚያሰፉት። ባባ አሁን ኢትስ ኦኬ፣ እኔ እስማማለሁ። ለእግረኛው ምቹ የሆነ ኢንቫይሮንመንት መፈጠር አለበት። በጣም እስማማበት ነገር ይሄ ነው። እግረኛ ካሁን ካሁን መኪና ከጀርባ የመጣ ሊገጨኝ ነው ምናምን እያለ መሳቀቅ የለበት። ግን ቦሌ ድልድዩ ጋር እውነት ልል ነበር በስካይላይት ሆቴል በኩል ማለት ነው፣ በፊት እንደውም አልተስተካከለም ነበር እግረኛው። አሁን ቴራዞ ተነጥፎበት ተስተካክሏል። ሰውም እንደሚያደርግ ተቃል ወጥቶ በአስፋልቱ ላይ ነበር። በጣም በሚደንቅ ሁኔታ ማለት አሁን ለምሳሌ ይሄን ሰው የእግረኛ መንገድ ሳይመቻችለት ነው ብትለኝ፣ አይደለም ተመቻችቷል እግረኛ መንገዱ። አመል ነው። ከዛ ደግሞ ማለት ነው የህግ አስከባሪውም ችግር ነው ባይደለም። እሺ ለምሳሌ እኔ መኪናዬን ይዤ ወጥቼ እግረኛ መንገድ ላይ ስነዳ ቢያገኘኝ ዝም ይለኛል? እቀጣለሁ አይለኝ? አረ እቀጣለሁ። አይደለም እግረኛ መንገድ ላይ ወጥተህ አይደለም ቼክስ ምልክቱ አለች ባቦታ ጋር ቆመ ብትሄድ እንኳን ትቀጣለህ። ምንድነው ለአሽከርካሪው ህጉ ጥብቅ ነው፣ ግን አሽከርካሪውን ብቻ እየቀጣህ አሽከርካሪውን ብቻ እያባረርክ ስለሚቀል መንጃ ፍቃድ ይዟል፣ አሽከርካሪው መንጃ ፍቃድ ይዟል፣ የተመዘገበ መኪና ይዟል፣ በሰሌዳ የሚለይ መኪና ይዟል። ስለዚህ ብትቀጣው ወይ ሰሌዳውን ብትፈታበት ያ ሰውዬ መንቀሳቀስ አይችልም። እግረኛውን ግን እሺ ነው የምትለው። ገብቷል? እኔ መገናኛ አንድ ጊዜ በገመድ እንደዚህ እግረኛው እየተሳበ መኪና ጋር እንዳይገባ ሲደረግ አይቼ እንዴት ነው አልስ ሁለት በጎ ፈቃደኞች አሉ አይደል? እዛ ጋር እና እዛ ጋር ቆመው ገመድ ይዘዋል። እግረኛው በመሀል እንዳይገባ ይስቡታል ማለት ነው መኪና እንዳይ ሰው በቃ ይገፋል። ታውቃለህ እንደ ከብት እንኳን እንደዛ ያደረግን ፎር ሪል ጌታን። እኔ ማለት እግረኛው እንዴት ነው የሚያስበው? ማለት ለራሱ ሳይጨነቅ እኔ ምንም አያረገኝም የምትል ሎጂክ አለች። በጣም የሚደንቀኝ ለክ መኪና እየመጣ እያየ ሰው ይገባል። ከዛ እንዴ አረ ተረጋጋ፣ ምን ያረገኛል? እያየኝ አይደል? እያየህማ ያለው ሹፌሩ ነው። መኪናው ግን ነፍስ የለውም። ኢትስ ጀስት በጣም ብዙ ጊሮች፣ ቴክኒካል የሆኑ ነገሮች ተገጣጥመው በብረት የተሰራ የሆነ የሚንቀሳቀስ ነገር ነው። ስለዚህ ሰውየው ወይ ተኝቶ ሊሆን ይችላል ባይ ዘ ወይ ስልኩን እየነካ ሊሆን ይችላል። አታውቅም በቃ ያ ሹፌር ምን እያደረገ እንዳለ። ከዛ ደግሞ መኪናው ምን አይነት ችግር እንዳለበትም አታውቅም። ዩዥሊ አዲስ አበባ ውስጥ የሚነዱ መኪኖች ረጅም አመት ያለፋቸው ሞዴላቸው በጣም 2000 ላይ ምናምን የቆመ ሞዴል መኪኖች ናቸው የሚነዱት። እነ ቪትስን ያሪስን ካነሳ 20 አመት እና 30 አመት የሆነው ቆንጆ መኪና አዲስ መኪና በቃ ይሄ አሪፍ ኮሮላ ነው ምናምን ተብለ 10 ምናምን አመት የሆነው እንደዚህ አይነት መኪኖች የሚነዱበት ከተማ ላይ መኪና ምንም አያደርገኝ የሚባል ሎጂክ ከባድ ነው። አዲስ መኪና ነው ስል ምን ትዝ ብሎ ይመስልሽ? አንድ ጊዜ በስራ ጉዳይ እንደዚህ መኪና ልንከራይ እንትም ጠርተ ነው እንዴ በጣም አዲስ መኪና ነው አዲስ መኪና ነው አለ ማለት ነው። ኦኬ ቃምጣው ቀይዘው እና ምናምን ነገር አድርጎ ኮሮላ ነውና መጣ። ሲመጣ ምንም አዲስ አይደለም መኪናው። በጣም ብዙ ግጭት አለው፣ የቀለቀቀ ቀለም አለው፣ የተገጫጭ አለው ምናምን እና ቆሽሽ ብለን ከዛ ላይክ ማለት የመኪናው ስም አዲስ ነው አለ። አዲስ ነው ስሙ መኪናው አዲስ ብለን እንመንጣራ ወይስ ምንድን ነው ምናምን ብለን ቀለድንበት ማለት ነው። 20 አመት በፊት የነበረ ሞዴልን አሁን እንደውም ቆንጆ መኪኖች እየገቡ ነው። አሁን አዳዲስ መኪኖች እየገቡ ነው። ዊች ሹፌሮቹ ጋር መግባባት አቅቷቸው ይሁን አዎ መኪኖቹ ምን ሆነው ይሁን አላውቅም። እኔ በዚህ እዚሁ ጋር አንድ ጥያቄ አለኝ። ሱዙኪ ዲዛይር የሚይዙ ሰዎች እንደውም የምታዩ ካላችሁ ማለት ምንድን ነው መኪናው ችግር አለበት? የምር ስላልገባኝ እንዴት ሁሉም ሱዙኪ ዲዛይር የተገጨ ይኖሩ? አይደለም ምን መሰለሽ እኮ ሞር በቅርብ እየተገዙ ያሉት መኪናዎች እነሱ ናቸው። በቅርብ ደግሞ እየወጡ ያሉ መንጃ ፍቃዶች በማይሆኑ ወይ ነው እየወጡ ያሉት መንጃ ፍቃዶች። መንጃ ፍቃድ እየወጡ ሰው የሚባሉ መንጃ ፍቃድ እየመጣላቸው ያሉ ሰዎች እሱ ነው የምልህ። ማለት የመንጃ ፍቃድ አሰጣጣችን በጣም የመንጃ ፍቃድ ጉዳይ በጣም የሚሰጡትም እኔ የሚሰጡት ላይ ነው ሞር
እኔ አንድ ላይክ በቅርብም ስለሆነ መንጃ ፈቃድ ያስኩት በጣም ያስተዋልኩት ነገር አንደኛ የምትለማመድበት መኪና ራሱ ኤክስትሪምሊ ያረጀ ላይክ እየጎተትክ በለው መኪናውን የምትለማመድበት ማኑዋል እነዚህ ታክሲዎች ምናምን ነው የሚያለማመዱበት እና አይ ማርሹ ላይ ገባልሽ ይችላል ምናምን ይልሃል እንዴ አመት አርጊው ማለት እጅ ኃይል ስጩ እንጂ እንዴ የለኝም በሱ ለምደ የራስን መኪና ስገዛ እሱ ነው ምንባት ማለት ትምህርቱ ላይ ራሱ ኢቨን ፕሮፐርሊ ተምሬ ልውጣ ራሱ ብትል ትምህርቱ እኔ ኢትስ ኖ ኳሊፋይድ የምር ትምህርት ተብሎ ለመስጠጠቱ ራሱ ይገርመኛል ከዛ የሆነ የላይክ ቶታል ሃወር 30 ሰዓት መንዳት አለበት ነው የሚባለው እነሱ ማክሲመም 3 ሰዓት አትነደም በቀን ስትሄድ 15 ደቂቃ ያስነዳ ነበር ልጨርሳለህ ዛሬ ይሄን ምናምን ይልሃል 3 ሰዓት ያህል እንኳን አትነዳም ከዛ እንደሱ ብለህ ትጨርስና ኢቭን ፈተናው ራሱ እንዴ አሁን ሌላ ዓለም ላይ ቢያዩን ባይዘው በጣም ነው የሚስቁብን ምን ፈተነው ፈተና ሁላ ከተማ ውስጥ ገብተህ ልክ ለንዳ ስትል ምንም ተጣቀው ነገር የለም በፕሮፐር እንኳን ተመረህ አይደለም ቤትህ መጥቶልህ ማለት የመንጃ ፍቃድ ጉዳይ የመጀመሪያው መወቀስ ያለበት አካል እንትን ባለስልጣኑ ምክንያቱም ለመሰለ ሁሉም በየደርሻው መጣበታል የመጀመሪያው ባለስልጣኑ ነው የሚወቀሰው በፊት መንጃ ፍቃድ ሲሰጥ ሁለተኛ መንጃ ፍቃድ ታወጣለ ያው አንደኛ የሞተር ሳይክል ስለነበረ ማለት ሁለተኛ መንጃ ፍቃድ ታወጣለ በሱ አንድ አመት ወይ ምናምን ማሽከርከራለ በየግድ ከዛ ሶስተኛ ታወጣለ ከዛ የሆነ አመት ታሽከረክራለ አራተኛ ዝም ብለህ አራተኛ አምስተኛ ማለት ነው። አምስተኛ ስታወጣ አንተ አይነን ጨፈነ መኪና መንዳት የምትችልበት ስኪል ላይ ደርሳለህ። መንገዱን አውቀህ የድሮ ሹፌሮች ለምሳሌ በጣም የሚገራርሙ ሹፌሮች እኔ ትዝ ይለኛል አባቴ ሲል እንትን መንጃ ፍቃድ ላይ ያወጣ ሲል ላይክ ግቢ ውስጥ ማራለህ ግቢው አሁን እንደጠበበው ራሱ አይደለም ግቢው ራሱ ተራራ ቁልቁለት ምናምን ያለው በጣም ግቢው ሰፊ ነው ግን አጥበባው ታሁን መፈተኛ የዝ መሰናክልና ትንሽ ዞረ ድልድይ ትባላለህ በቃ ያልቃል ፈተናው ድሮ እነሱ ሲማሩ ግን ግቢው ራሱ ዘ ሆል ግቢ ነው የሚዞሩት ልክ እሱን ስጨርስ ከተማ ይዘው ይወጣሉ ፈታኞቹ ማለት ነው ከተማ ይዘው ይወጡና ከተማ ውስጥ ደግሞ አስነድተው ነው ፈተናውን ወድቃልን አልፋል ምትባል በቃ እዚያች ግቢው ጋር በመትፈተነው ብቻ አይደለም አዲስ አበባ ላይ ወጣህ ትነዳለህ ከእብድ ሹፌር ጋር በቃ የባለስልጣኑ ችግር ነው ምልህ ከሆነ አመት በኋላ እኔም ሳወጣ ላይሰንስ በቃ እንትን ነው አውቶሞቢል ከዛ ደረቅ አንድ ደረቅ ሁለት እርጥብ ስምንት እርጥብ ሁለትና በቃ አለ አይደለ ሲንስ የማይሰጥ ምንም ፈሳሽ ምናምን ያላቃቸውም ላይሰንስ ዝርዝሮቹም ራሱ ምክንያቱም አንዳንድ ጊዜ ሲንስ አይሰጥ አሁን መንጃ ፍቃድ የአውቶሞቢል መንጃ ፍቃድ ይዘህ ኢንሹራንስ ስትሄድ የሚሰጥህ መልስና ትራፊክ ፖሊስ የሚሰጥህ መልስ ይሁን ይጋጫል አይ በሰሌዳ እኮ ምን አትችልም ምናምን ነገር ይላል አሁን ህጉ በሰሌዳ ዲተርማይን ያደርገው መንጃ ፍቃዱ ኮድ 2 ያዝ ኮድ 3 ዲፕሎማት ያዝ ምን ያዝ አይልህም በመቀመጫና በመኪናው ትልቀትና ማነስ ነው የሚለካው ግን አሁን እሱ ጥሩ ነበር አሁን እቺኛው ሜትር ጥሩ ነበረች ግን ዛሬ ለምሳሌ እኔ መሪ ነክቼ ማላቅ ሰውዬ ቢሆን ሄጂ የሃይብሪድ እነዚህ ረጃጅም መኪኖች አሉ አይደል የከባድ መኪኖች ማሽከርከሪያ መንጃ ፍቃድ ማውጣት ይችላል አዎ ይችላል ከባ የመጀመሪያ አውቶሞቢል ሳታወጣ እንደዚህ ማለት ነው ማለት ነው ዘለህ መሄድ ይችላል አሁን የሚጠበቅብህ በቃ 8ኛ ክፍል ነው መሰለኝ የጨረሰው አዎ በጣም ወጣት ልጆች ትንንሽ ይሄ ፈንድተው ያልጨረሱ ልጆች ሲኖትራክ ይዘው ሲግለበለቡ ምን አያውቁ ለዛ እኮ አዎ ለመሰለ መንጃ ፍቃድ ስለያስክ ለማሽከርከር ብቁ ነህ ማለት አይደል ለምሳሌ ፓይለቲንግ ላይ ሂድ ፓይለት ሆነ ስለተመረክ ዝም ብለ ኢንተርናሽናል ፍላይት አይሰጡህ ምንም ጀመረ እኮ ፓይለት ረጅም አመቱላት ሰራ አሁን ደም አሪፍ ፖይንት ነው ያመጣው እዛ ላይ ያለውን ህግ ለምን ነው እዚህ ላይ ማምጣት ያቃተን አይ ቲንክ እዛ የሚበሩት ሰዎች ህይወት ትንሽ ወርደብል ነው ባለስልጣኑ ችግሩ ሳጋለ ከዛ ደግሞ የመንጃ ፍቃድ የሚያስተምሩት ትምህርት ቤቶች ደግሞ በሽታ አለባቸው ላይክ ሁሉንም ማለት አይደለም በተለይ እኔ የተማርኩበት ትምህርት ቤት በጣም ጥሩ ሰዎች ነበሩ አይ ሪሊ አፕሪሼት ግን ብዙዎቹ ስትሰማ መንጃ ፍቃድ ለመውሰድ ሁለት አመት ፈጀብኝ ምናምን ይላል ሲያሰለጥኗቸው እኮ አይደለም በዚህ ዝም ብሎ ሲያጉላሏቸው በመጉላላት ብቻ ይጠፋብሃል ቶሎ ሰልጥነህ ቶሎ ነገሮችን ካች አድርገህ ተፈትነህ መውጣት መቻል አለብህ ከዛ በኋላ በአሁን ባለው የመንጃ ፍቃድ አሰጣጥ ምን ይጠብቃል መሰለ ከወጣ በኋላ ደግሞ እጅ ማፍታታት የምትባል ነገር አለች መንጃ ፍቃድ ይዘኩል አዎ ላይሰንስ ሆነ እጅ ማፍታታት አለብህ ለምን መሰለ አልፈርድብህም
ስትማር እሱን አልተማርክማ። ስትማር ሲኖትራክ በዚህ ጋር እያለፈ ፐብሊክ ባስ በዚህ ጋር ምናምን እንደዚህ እያለፈ አልተማርክም። ስለዚህ ለአንተ ከተማው አዲስ ነው። ላይሰንስድ የሆንክ ተማሪ ነህ። ገባ? ስለ ከተማ ካወራን አይቀር ግን ይሄ ከተማ መሀል የመኪና መንገድ ይገነቡና የእግረኛ መንገድ የሚረሱት ነገር በጣም ማለት እንትን ነው። ራቅ ብለታይና ማለት ነው ትቃጠላለህ። መጀመሪያ አንድ ሶስት አራት ሰከንድ ትቃጠላለህ። ከዛ ሳቅህ ይመጣል ሳትፈልገው። ማለት ምንድን ነው እየተደረገ ያለው ነገር? ከምን የተነሳ ነው? በእነሱ ቦታ ራሴን ለማድረግ ሞክራሉ አንዳንዴ። እንዴት ነው ያሰቡት ምናምን የሚለው ነገር ለማይም ማለት በጣም እንትን መርሳት፣ የእግረኛ መንገድ መርሳት። ከዛ ደግሞ እኔ በጣም ሁል ጊዜ ጥያቄ የሚሆንብኝና ለምን እንደተፈቀደ የማይገባኝ ነገር ከተማ ውስጥ ባጃጅ የሚነዳው ነገር በጣም ከተማውን የሚያምሱት ባይ ዘ ወይ ማለት ነው ባጃጆች ናቸው። ላይክ ጀሞ ሂድ ከተማ ነው አሁን ጀሞ ገጠር ነው የሚለኝ ሰው የለም። እንደሆነ አላውቅም ግን መሀል መስቀል አደባባይና ቦሌ ነው የማታገኛቸው። በቃ የትም ብትሄድ ታገኝ የትም ብትሄዳጅ ኖቲስ አድርጋችሁት ከሆነ እንደ አሽከርካሪም እንደ እግረኛም ነው ራሳቸው ነው የሚያዩት። አዎ እውነት ነው። የምሬ ነው። ምክንያቱም ሁሌ ፕራዮሪቲ ይፈልጋሉ እንደ እግረኛ። ከዛ ደግሞ እንደ አሽከርካሪ ያሽከረክራሉ። ከዛ ደግሞ እችን በምታክል ስፔስ ውስጥ ያምናሉ በቃ ማለፍ እንደሚችሉ ማለት 100% እርግጠኛ ናቸው። ላይክ አያሳልፍም እኮ ደግሞ ስፖኪዮ እንደማያዩ ታውቃላችሁ። የላቸውም እንጂ ስፖኪዮ ከሚያይ ወጡ ወጡ። አንተ ይዞ ብሄድ ጭንቅላት እውነቴን ነው የምልህ ብቅ ስትል ቁርጥ ያደርግ ሲሆን ነገር በጣም በቃ እውነት ከተማ ውስጥ ለምን እንደተፈቀዱ የማይገቡኝ ነገሮች መሀል አንዱ ባጃጆች ናቸው። በጣም ከተማውን የሚያጨናንቁት ማለት ነው። በጣም ግን እንትን ነው አሽከርካሪም እግረኛም ላይ ስንመጣ ማለት ነው ሁለቱንም ብሌም ማድረግ አንችልም። ሁለቱንም ብሌም ማድረግ እንችላለን አንዳንዴ። ምክንያቱም አንዳንዴ እግረኛው በቃ ህይወት ያለው አይመስልም ሲራመድ ምንም ነገር ላይ እኮ ምንም ነገር ላይ ሲራመድ እግረኛውን መንገድ ላይ ሲራመድ ስታየው ማለት አንዳንዴ በእግረኛ ሲያልፍ ተገጭተሽ እንዲህ መኪና ነው ምንድን ነው ምናምን ብለሽ አጠቂ የሚገርም ትከሻህን ግጥል አድርጎ ትሄድና በቃ ለአንድ ለሶስት ለአራት ቀን ምናምን መታሸት ያስፈልጋል። እንደዚህ አይነት ሰው አስፋልት ላይ ሲወጣ ችግር አለበት። ከዛ በኋላ ደግሞ አሽከርካሪውም ጋር ችግር አለ። ላይክ በቃ እንትን ማለት ያለብን ነገር ማለት ነው። ምክንያቱም አሁን ሞር ወደ እንትን እየገባ ልንሄድ ስለሆነ ወደ መንገድ ትራንስፖርት ምናምን በደንብ መነገር ያለበት ነገር ስላለ ማለት ነው። ምንድን ነው ግን እኔ እዚህ ጋር ማለት የምፈልገው እንትን ብዙ ጊዜ እግረኛ ይሄ ላይክ ኬርለስነቱ ምናምን እንዳለ ሆኖ በጣም ብዙ ሰው ሀሳብ ጭንቅላቱ ሞልቶት ነው የሚንቀሳቀሰው። ስፔሻሊ ደግሞ ዲስ ዴይስ በቃ ሰው በጣም በሀሳብ ተወጥሮ ነው ላይክ የሚሄደው እና አስበዋል። በጣም በሀሳብ ተወጥሮ ስለሆነ የሚንቀሳቀሰው አይደለም አንተን ዞር ብሎ ሊያየህ መኪና እንዳለ ሊያይ ይቅርና ራሱ እንኳን ምን እየረገጠ እንደሆነ ማያውቅበት ሲቲዌሽን ላይ ያለ ነው እና አትሊስት ትንሽ ከቤታችን ስንወጣ የሆነ ኮንሽስ ለመሆን ብንሞክር ጥሩ ነው እንደ ምክር። ወደፊት ከአንድ ከሶስት ከአራት አመት በኋላ ምናምን ቪዲዮዎቻችን ለምታዩ ሰዎች ሄኒ ለምን ዘይት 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 አለ ብትሉ ድንገት በማይሆን ዋጋ ጨምሮ ነው ዘይት። ያው ቶፒካችን አይደለም ግን እንንገራችሁ ብለን ነው። እና እንትን በጣም ያስተዋልነው ነገር ሁሉም ሰው አስተውሎታል፣ መንገዱን ከማስተካከል ይልቅ ቀለም መቀባት። እኔ ማለት ይሄ እንትን ማለት እኮ ነው በጣም በቃ አሪፍ ነገር ኑሮ ምናምን ገንዘብ ኑሮ ቤተን አድስ ትባል እሺ ምናምን ብለህ ግን ቀለም ቀብቼ ነው የሚጀምረው። ቆይ ቀለም ቀብቼ ነው የሚጀምረው ምን ማለት? አንድ ሰሞን ምን ብሂል አምጥቶ ነበር መሰለህ፣ አይ ቲንክ ይሄ ትራፊክ ማኔጅመንት ነው የሚበጠብጠን አሁንም ቢሆን ማለት ነው። እንደውም አንድ ጓደኛችን ምን ሲል ነበር መሰለህ፣ እኔማ የሆኑ ሰዎችን ጡረታ ላይ እንዳይወጡ ብለው የከፈቱት መስሪያ ቤቱ ላይ የመሰለኝ ነው እያለ ነበር። በተለይ እንደመጡ ሰሞን ምን ማድረግ እንዳለባቸው ጠፍቷቸው ነበር። ማይጠብ መንገድ ያጠባሉ። ከዛ ደግሞ በጣም አሁን ያየሁት ነገር ብዙዎቹ ወጣቶች አሉ እዛ ቢሮ ውስጥ እና አይ ቲንክ ቁጭ ብለው ጉግል ላይ ይውላሉ መሰለኝ። የሆነ ሀገር ቲዮሪ ያመጡና ባይ ዘ ወይ ወረቀት ላይ አይደለም የሚተገብሩት መጀመሪያ። አሁን እኮ አምጥተው አስፋልቱ ላይ ቀደው ቆርጠው ላይ ሆነ። ኢን ጀነራል ኢትዮጵያ ውስጥ የተከሰተ ያለው ነገር እሱ ነው። ቴስትት ካልሆነ አልሆነም። ከሆነ ግን ሰው ከተቀበለው ወይ ከተቀበለው ምንም ዝም ካለ ቀጥልበት፣ ከተነጫነጨ ደግሞ አቁሞ ችግር የለውም አይነት ህግ ነው። አሁን ለምሳሌ ይኸውልህ ከተማዋ የህዝብ ቁጥሯ እየጨመረ
መኪና የሚገዛው ሰው እየጨመረ አሽከርካሪው እየጨመረ እየሄደ እንዴት ነው አንተ መንገድ የምታጠበው? እንደውም ማስፋት ነው እንጂ ያለብን። ገብቷል? ይሄ ይሁን። አሁን ለምሳሌ ቀኝ ታጣፊ የሚባል ነገር አለ። ብዙ ጊዜ መስቀለኛ ላይ ስትደርስ መንገዶች ብዙ ጊዜ ምን ተደርገው ነው የሚሰሩት? ቀኝ ታጣፊ የሆኑ መኪኖች መብራት እንዳይዛቸው ወይም ትራፊክ ውስጥ እንዳይገቡ ለብቻው ተገንጥሎ የምትወጣ መንገድ አለች። እሱን ድፍን ያደርጉና እግረኛ ያደርጉታል። ከዛ አንተ ምን ትሆናለህ? ወይ መብራት ትጠብቃለህ፣ ወይ ደግሞ እንዲህ የጮለክ ምናምን ስትገባ ሌላ መኪና ይልፋል። ገባ? አሁን ያ ደግሞ እንዳለ ሆነና ዲዚግኔትድ ባስ ላይን የሚባሉ መጡ። ሌሎች ሀገራት ላይ ምን እንደው መሰለህ የሚያደርጉት? በጣም በትክክለኛ 100% የምስማማበት ነገር ምንድን ነው መሰለህ? የፐብሊክ መጓጓዣ ትራንስፖርቶች ለብቻቸው መስመር ያስፈልጋቸዋል። ይሄ ምንም ጥያቄ የለው። ማለት እዚህ ላይ እኔ አቋሜን አልቀይርም። አቋሜ ግን ያለው ምንድን ነው መሰለህ? የነባሩ መንገድ ግን ቀለም አስምረህ እነሱን በዛ ጋለፉ፣ ሌላው የብልግ የግል መኪናና ምናምን በዚህ ውስጥ ታጭቀህ ለፍ ማለት ይሄ ምን ማለት መሰለህ? ቫልዩም ማረገው እንደ መንግስት እንደ ሀገር ቫልዩም ማረገው ፐብሊክ ትራንስፖርት የሚጠቀምን ነው። አንተ የግል መኪና ከሆነ የምትጠቀመው ታክሲ ከሆነ ምናምን አይመለከተኝም። ስትፈልግ አርፍድ፣ ስትፈልግ ቅር፣ ስትፈልግ ተጋጭ፣ ዳስ ኖት ኦፍ ማይ ቢዝነስ ማለት ነው። ገባ? አይ ዶንት ኖ ዌዘር ይሄ ሩመር ይሁን የሰማሁት ወይ ተብሎ ይሁን አላውቅም፣ ግን ትልቅ ደረጃ ላይ ያለ ባለስልጣን ያው ስም አንጠራም፣ ግን ለእንደዚህ አይነት ችግር ምንድን ነው ምናምን መፍትሄው ሲባል እግረኛ ብትሆኑ አይነት ነገር። ይሄ ምን መሰለ፣ በኃይለ ሥላሴ ጊዜ ነው በአጼው ጊዜ ሆነ የሚባል ነገር አለ። ሰው ዳቧቶ እየለመነ የእቺ ልዕልቷ ተሰማለች ነገርና ምንድን ነው እያሉ፣ አይ ዳቦ እያሉ ነው ምናምን። እንዴ ለምን ኬክ አይበሉ ምናምን? አሁን እሷ ቅንጦት ላይ ናት። እኔ አሁን ለምሳሌ ይኸውልህ የመንገድ ባለስልጣን፣ የመንገድ ትራንስፖርት፣ የመንገድ ምናምን ኤቭሪ ከሚኒስቴሯ ጀምሮ እስከ ታች ያሉት ሰዎች መንገድ ተዘግቶላቸው በቪኤት ታጅበው እየሄዱ እንዴት ነው የመንገድ ችግር የሚገባቸው? ባይ ዘ ወይ አይገባቸውም። እንዴት ይገባቸው? ገብቷል? ባለስልጣን ሊመጣ ነው ተብሎ ከጎሮ መገናኛ ዘግተኸው መንገዱ ሹ ብሎ አልፎ ሁ አንተ በጣም ቆጆ መንገድ የገነባ ነው እባክህ ነው የሚለው እኮ ባይ ዘ ወይ እሱ አለፈበታ ሄደ። ምኑ ጋር ችግር እንዳለ እኔ አድቫይዝ ማረገው በተለይ እነዚህ ከመንገድ ጋር በተገናኘ የሚሰሩ ባለስልጣናት፣ እስቲ አንዳንዴ ግድ የለም መስታወቱ ጥቁር ይሁን መኪናው አናያችሁም፣ ብናያችሁ ምንም አናረጋችሁም። እውነት ለመናገር ስናደ ቢግ ዲል እዚህ ሀገር ላይ ባለስልጣን ብታገኘው ምንም አታረገው። እንደውም ሰልፍ የሚነሳው ሰው ይበዛል ባይ ነኝ እኔ። እንዲያውም አጠቃላይ ሊፈጽምበት ከሚሞክረው ሰው ይልቅ አብሬው ሰልፊ ዛሬ እንትናን አግኝቼው ምናምን ለማለት ግን እስቲ መኪና ያዙና እንደ ማንኛውም ሰው ጠዋት በስራ ሰዓት መግቢያ ሰዓት ላይ እዩት እስቲ መንገዱ። ከዛ ምን መፍትሄ እንደሚፈልግ ባይ ዘ ወይ ብልጭ ይልልሃል። ለምሳሌ አንድ ሲምፕል ኤግዛምፕል ልንገራችሁ። ሳሪስ ዳማ ሆቴል ጋር የድሮ የባቡር መስመር ያልፋል። በጣም ብዙ አመቱ ነው እንግዲህ እንኳን ሳቅ እኔ ከህጻነት ጀምሮ አለ። የድሮ የባቡር መስመር ቀረ ትዝ ካላችሁ እንደሆነ የማሰልጠኛ ድረስ መስቀል አደባባይ ያለው ድረስ መንገድ ሲሰራ የባቡር መንገድ ተሰራ ምናምን እና ያ ባቡር ቀረ። በቃ አይመጣም ያ ባቡር ስፔሻሊ ጎተራ ማሳለጫ ከተሰራ በኋላ ማለት ነው። ያ ሀዲድ አስፋልት የለበሰው አንድ አመት ማክስ ለበሰ እንዴ? ለበሰ እንዴ? አዎ አለበሱት ሲወር አላቀም ነበር አለበሱት። ፈኒቲንግ ግን እንደሆነ ታውቃላችሁ? ብረቱ ተነስቷል ለማስፋልት ያለበሱት እላዩ ላይ ብረቱ ላይ ነው አስፋልት ያለበሱት። ዘ ሞስት ኤክስፔንሲቭ ብረት እኮ ነው። አንድ እሱ በይ፣ ሁለት ደግሞ ይኸውልሽ እዛ ጋር ስናልፍ እንዳሽከርካሪ ረጅም የሆነ የመንገድ መጨናነቅ ይፈጥር ነበር ያ ሀዲድ። ሁሌ እንጮሃለን ለምንድን ይህ ሀዲድ ማይነስ አይመጣም አይደለ ባቡ። ይሄንን ጫና ይሄንን ሚስቴክ አሁን በዛሬ ሞመንት ሄዳችሁ እዩት። ማሰልጠኛ ጋር ይሄው ችግር ያ ሀዲድ በማሰልጠኛ ጋር ስለሚያስፈልግ ገብቶሃል። ከካዲስ እኮ መጥተህ ማሰልጠኛ ስትገባ እሱን ሀዲድ ታገኘዋለህ። ከማሰልጠኛ አደባባይ ወጥተህ ወደ ጋርመንት ስትታጠፍ እሱን ሀዲድ ታገኘዋለህ። አሁን ባለስልጣን ውስጥ አንድ ቀን ዞር ዞር ይበል የአዲስ አበባ መንገዶች ባለስልጣን ኦር ትራንስፖርት ባለስልጣን እስቲ መንዳት ካልቻለ በሹፌር አይታጀብ ነው የምልህ። ሳይታጀብ ይኸው እስቲ ፔኑን ይኸው መፍትሄ ማምጣት ከፈለገ ማለት ነው። እንትን ነው ደግሞ ያው ብዙ ችግሮች ስላሉ እያነሳ እናወራባቸዋለን ችግሮቹን። እና ጠባብ መንገድ ላይ ይመጡና እግረኛውን ትንሽ ቀነስ ቀነስ አድርገው ማለት ነው። እንዲያውም ላይ ቀነሱት ራሱ ይችላሉ። ከቀነሱት እግዚአብሔር ይመስገን። የሳይክል መንገድ እቺ አዲሷ ፋሽን ማለት አይደለም። ይኸውልህ ህዝቡ ሳይክል ኖሮት የሚነዳበት ቦታ ጠፍቶት
አይደለም የተጨነቀው እየሞተ መንገድ ላይ እንትን ይያለ እየተገጨ እየሞተ ነው የተቸገረው እሱም በመንደረው ሶርቭ ምታረጋግ መንገዱን ሰፋ ታረጋግዋል አይ ቀለም ቀለም ለነሱ ቀለም ቀለም ማን አስመጪው አይ ቲንክ ቀለሙን አስመጪው ከባለስልጣናቱ አንዱ ይመስለኛል እንዴ ይሰገም እግድ መሸጥ እንደዛ ከሆነ ለነገሩ ማለት አይገባኝም እንዴ የሳይክል መንገድ አዲስ ፋሽን እና ደሞ አሁን ላይ በጣም እናስተውለው ነገር እንደ ሳይክል የሚነዱ ልጆች ለነፍሳቸው የማይሳሱት ነገር ከዛ ደሞ ሲነዱም የሚነዱት ደሞ የመኪናውን ግራ ይዘው ላይክ መኪና መንገዱን መደረቢያውን ሳይድ which መኪኖች በፍጥነት ለመደረብ የሚጠቀሙበትን ላይክ በቀኝ መንዳት ሲኖርባቸው እንደው ላይክ ካለው የትራንስፖርት ችግር ካለው መጉላላት አንፃር ሳይክል ኖሮህ በሳይክል መንቀሳቀስ ምችል ከሆነ ፋይን ግን አትሊስት ፕሮፐር የሆነውን እንትን መያዝ ራሷ አንዳንዴ መሃል ላይ ታገኛቸዋል ላይክ መሃል ላይ እንደ መኪና ራሳቸው የሚቆጥሩት ነገር ማለት ነው ለምሳሌ ሲምፕል ሎጂክ እኮ ነው የእግረኛ መንገድ ሄዶ ሄዶ የሆነ ቦታ ጋር ቢያቆም እና አስፋልት ብቻ ካለ እግረኛው በአስፋልቱ ላይ ነው የሚሄደው አይደል? የሳይክል መንገዱ ከሆነች ቦታ ስከሆነች ቦታ ከሆነች አዎ ከዛ በኋላ ቆ ኖርማል አስፋልቱ ላይ የሚቀላቀሉ እኮ አትሊስት ኖርማል አስፋልቱ ላይ በቀኝ መሄድን ላይክ ሌትስ ቢ ስፔሲፊክ ከ ለቡ መብራት አይል እስከ ጀሞ አንድ ጫፍ ድረስ አንድ ቀን ድንገት እብዳሉ መጡና ዘጉት መንገዱን እና ወደ በሴፍ ዌይ ሳይድ የነበረው ነፍሱን ይማርና ሴፍ በሴፍ ዌይ ሳይድ የነበረው መንገድ ለሁለት ብስክሌት ማስኬድ እንዲያስችል አድርገው የመኪናውን አጠበቡና የሆኑ ኮኖች ደርድረው አስመረቀና ነገር ተባለ ኦኬ ጥሩ የመጀመሪያው ስህተት ምን እንደሆነ ታውቃለህ ያ መንገድ ማለት በስራ መውጫ ሰዓት ከመብራት አይል እስከ እስከ ጀሞ እስከ ሰበታ እስከ ኖክ አየር ጤና ሚካኤል እና ሚሄዱ መኪኖች ሎድ ቢበዛብን መንገድ ብትችል ያን መንገድ ታሰፈዋለህ እንጂ አታጠበው የመጀመሪያው ስተት ይሄ ነው አንድ ሁለተኛው ስተት የተጠቀምከው መኮኖች ቢገጩም ሆነ ብትገጫቸው ምንም መጀመሪያ ላይ ያደረጉት በኋላ ላይ ነው አምጥተው ኮንክሪቶች ያስቀመጡ የመጀመሪያዎቹ ፕላስቲኮች ናቸው ረዘም ያለች ነገር እሹ ባለብስክሌቱን ግባና ሙት እንደማለት አይነት ነገር ከዛ ደግሞ ማለት ነው እዛ መስመር ላይ በሙሉ የንግድ ተቋማት አሉ። በኋላ ታነሳልኛለ በያስባሉ የፓርኪንግን ጉዳይ አስፋልት መንገድ ዳር የንግድ ተቋማት ካሉ መኪና መቆም አለበት ማለት ነው ወይ መመቻቸት አለበት ፕላን ቢ መኖር አለበት አትሊስት ቆሞ እንኳን ረጅም ደቂቃ እንኳን ባይቆይ የሆነ ግራብ አድርጎ ለመሄድ እንኳን አትሊስት መኪና የሚቆምበት ነገር ያስፈልጋል ኤግዛክትሊ አሁን ሙሉ ለሙሉ ያን መንገድ አጠፋው ሶ መኪና መቆም አይችልም ማለት እዛ ጋር ደግሞ በተለይ ሙዚቃ ቤት ጋር ልብብላችሁ ከሆነ በርካታ ሆቴሎች አሉ ሬስቶራንቶች አሉ ሶ ምን ጀመሩ መኪኖቹ ወጣው ደረው መቆም ጀመሩ እግረኛ ላይ ከመኪናው ኦሬዲ ትራፊክ ማኔጅመንት ካጠበበው የመንገድ ደግሞ መጥቶና ደግሞ እነሱ እንደገና አጠበቡ አሁን አንተ ኢን ዩር ራይት ማይንድ እንዴት ነው ይሄ ፕላን ልክ የሚሆነው ከዛ ደግሞ እንደምጫውቱ ታካለኝ አሁን በጣም የሰለቸኝ ነገር የመንገድ ትራንስፖርት ጉዳይ ጥፋት ያጠፋሉ ደይኖ ጥፋት እንደጠፋ ምስክክክክ እንደለውታለ ባላየ ላሽ አትሊስት አንስተህ አታስተካክለው ማለት ይሄ ነገር ነው እኔ እሱ ነገር ላይ ኮንትኖች አሉ ደሞ እነዚህ ትራፊክ ማኔጅመንት ነው ትራንስፖርት እንደዚህ የሚለብሱት እንትኖች አይ እነሱ ወጣት ልጆች ማለት ነው እነሱ ደሞ ዝንፈ ብሎ ዛጋ ለመቆም ካሰብክ ፓዷን ይዛት መጣለች ልጽፍ ማለት ነው የጻፈሽ ነው ሳስበው ሲማሩ የሚያስተምሯቸው ተወጣላችሁ ምንም ሳትደረደሩ ቀጣችሁ ተመጣላችሁ አንድ ሪፖርት ሰምቻለሁ ባይ ዘ ዌይ የዚህ አመት ሪፖርት የትራፊክ ማኔጅመንት የመንገድ ትራንስፖርት ኦር ትራፊክ ማኔጅመንት ብቻ የዚህ አመት ገቢያቸው ሊገኝ የታሰበው ገቢ የሆነ ያህል ሚሊየን ብር ብለው አስቀመጡ ከዛ ውስጥ ብዙውን ፐርሰንት ያንን ድርጅቱን ለማስኬድ ከተመደበው በጀት ውስጥ ብዙውን ፐርሰንት ለማግኘት ያሰቡት ከቅጣት ነበር ላይክ ህግን አስተካክሎ ነገሮችን አስተካክሎ እንደም የሚቀጣን ሰው እንደመቀነስ እንደማሰብ ላይክ 60%ቱን ያሰቡት ከቅጣት ለመሰብሰብ ነበር የጉድ ሀገር እኮ ነች ይውልህ ምን እንደሚደንቀኝ ታውቃለህ በጀትህን ከቅጣት ላይ መበጀት ይሄ አንዱን ራሱን ይቻለ ህመም ትልቅ ህመም ከዛ ደግሞ ምን ይደንቀኛል መሰለህ ለምሳሌ ህግ ጣስክ ብሎ ያስቆመሃል ትራፊክ ፖሊስ ምን ይችላል መንገድ ትራንስፖርት ምን ይችላል ያስቆመህና መንገዱን ዘግቶ ነው የሚቀጣ ኢማጂን ፍሰቱን አስተጓጉልኩ ተብለህ እኮ ነው ወይ ህግ ጥሰሃል ተብለህ ነው አንተን መሃል አደባባይ ላይ ያስቆሙ 50 መኪና አሰልፎ ላንተ ቅጣት ጀምራ
እኔ እዚህ ጋር በጣም የሚደንቀኝ ታውቃል፣ ቁሙ የምትባሉ ሹፌሮች ራሱ ለምን የምትቆሙት እዛ ጋር? ለምን ደግሞ ቦታ ይዛችሁ የማትቆሙት? ለምሳሌ መስቀለኛ ስትሻገር መብራት ጥሰ ከሆነ ገና እንደተሻገርክ መብራት የጣስከውን መንገድ ዘግተህ ቁም ሲል ለምን ትቆማል? ሄድ በልና መንገድ ለቀህ ቁም። በቃ ምንም ችግር የለ፣ በአግባቡ መንገድ ለቀህ ቁም። ስለ መብራት ደግሞ ስታወራ ምን ትዛ ላይ መሰለ፣ አንዳንዴ ስቃ አታውቅም? መብራቶቻችን ማለት ረጅም የመኪና ሰልፍ ያለበትን ቦታ 10 ሰከንድ ምናምን ትለቃለች ማለት ነው። ከዛ በኋላ ልክስ ልካለፈ በኋላ መከራ ነው የሚሆንበት እዛ ጋር መሻገር። ከዛ በኋላ ደግሞ ከሆነ ቦታ 1-3 መኪና ምናምን ሊሆን ይችላሉ ከስንት አንድ የሚመጣው እሱም 20 ሰከንድ 30 ሰከንድ የሚለቀው የተያያዙት። እኔ ማለት ውጭ ሀገር እኔ የሆነ ጊዜ ቪዲዮ አይቻሉ፣ ትልቅ ካልኩሌሽን ነው። ምክንያቱም ከዛ የሚመጣውን እዛ ጋ ከጎዳኸው፣ በእንትን ከጎዳኸው፣ አልፎ የመጣውን ከጎዳኸው አሁን ታሳንስለታለህ ታይሙን። እንደዛ ነው እንትን የምትለው። ግን የለም እኛ ሀገር በቃ እዚህ ጋር መስቀለኛ ነው። ኦኬ 4 እንትን ያስፈልጋል፣ 4 መብራት ያስፈልጋል ሲሰሩት ማለት ነው። እንዲያውም ስታስበው ትልቁ ችግር ያለው እንዲያውም መኪና አክሲደንት ምናምን ላይ መንገድ ትራንስፖርት ጋር ነው። መንገድ ትራንስፖርት ትራፊክ ማኔጅመንት ጋር ምናምን ማለት ነው። ምክንያቱም እንደዚህ አይነት ግን ደግሞ ብዙዎቹ መንገዶች ደግሞ ለምሳሌ አሁን በትራፊክ ላይት ቀስም እያለ ረጅምም እየለቀቀ በትራፊክ ላይት ቢስተናገድ ይሻላል መንገዱ። ትራፊክ ፖሊስ መሀል ላይ አለ ማለት ባይ ዘ ወይ ማለት ነው። ትርምስምስ ነው የሚያደርጉት። እኔ የት ተምረው እንደሚመጡ አላውቅም። እውነት ትራፊኮቹ ይማሩ እርግጠኛ አይደለሁም። አተና ና ና እንደዚህ ማለት እንግዲህ ማለት አልገባህም። በጣም እንግዲህ የሚዘጋገው ትራፊክ ካለ ነው። ሰርገኛ ነን። አዎ ለምስል አሁን እኛ ግራ ታጣፊ ነበር። ሶ ግራ ጠብቀ ነው የምትሄደው። ለመደረብ እኔ ከአንጫ ቆረር ጀምሬ ደርብ ያልመጣ ችግር እኮ የለውም። ልደርብ ብል ገብቷል። ህግ አክብሬ ነው የዞርኩትና አሁን እሱ እዛ ጋር እያስተባበረ ከሆነ ትራፊክ ፍሰቱ ማስተንፈስ ከሆነ የፈለገው ውጡ፣ በዚህ ጋር ደርባችሁ ውጡ። አንዳንድ ጊዜ የምትታገሳቸው ኤክሰፕሽናል ነገሮች እኮ አሉ። ደርበ ህለፍ ይሉሃል። በቃ ይሄ አንዳንዴ ጥሩ ነው፣ ከሚጨናነቅ ጥሩ ነው። አንተ ደግሞ በራስህ አስበህ ይህን መንገድ ከማጨናንቀው ልደርብ ስትል ጥግን ያልልና ፓዱን ያወጣ ገብቶ እንዲህ ከማጨናንቅ ከሚጨናነቅ ከምዘጋጋ ብዬ ከሆነ ስትል እንደዚህ እንደሚማይዞር አታውቅም ምናምን ይልሃል። አውቃለሁ ባለ ላይክ ግን ከምዘጋጋው ብዬ ነው። አይመለከተኝ መንጃ ፈቃድ። እኛ በህጉን ጠብቀን ስንዞር ምን ሰርገኛ ነህ እንዴ በዚህ ተሰልፈ የምትሄደው ምናምን ለምን አደርብም ማለት ግራ ተጋብቷል። እሱ ነው ኮመንት። ፎር ሪል ግን ትራፊኮቹ የት እንደሚማሩ ብቻ የሆነ ስፔሲፋይድ የሆነ ክሊር የሆነ ነገር ቢያስረዱን ደስ ይለኛል። እውነት እንዴት ነው ላይክ ሎጂካል መሆን የሚያቅታቸው? ከዛ ደግሞ አሁን ደግሞ ያሉ ትራፊኮች ደግሞ ጥጋቸውን ይዘው ስልክ እኔ የምር በጣም ነው ግራ የሚገባኝ። ለመጀናጀን እኮ ሰው ማታ ማታ ነው እንደውም በጠራራ ፀሐይ ስራ ብለው ወጥተው ጥግ ይዘው ስልክ ነው የሚያወሩት። ከዛ ግን የሆነን ደግሞ ቀላል ሚስቴክን ደግሞ ፓድ ይዘው ሲቀጡ ነው የምታየው። እና የትራፊኮች ችግር ደግሞ በጣም ለየት ያለ የሆነ መንገድ ትራንስፖርት ላይ ሌላ አንድ በጣም ትልቁ ችግር ደግሞ ሞር በጣም ትራፊክ ጃም እየፈጠረ ያለው ነገር ምንድን ነው ታውቃላችሁ? ልክ ስራ ሰዓት መውጫ ጠብቁና ኦኬ መንገድ ማደስ ጀምሩ ማለት የሚሰሩት ነው ኮንስትራክሽን ምናምን ይጀምሩታል ማለት ነው። ምን ጉድ ነው አይደለም? ለምሳሌ አሁን እንደ ኢትዮጵያ ማለት አረብ ሀገር ብዙ ሰው የሚዝናናው ሌሊት ሌሊት ነው። ሙቀት ስለሆነ ቀን አትወጣም። ስለዚህ ኮንስትራክሽናቸውን ቀን ነው የሚሰሩት። ቶታል ሰው አይወጣም በዛ ሰዓት፣ ትራፊክ ጃም አይኖርም ምናምን፣ ቶሎ ሰርተት ጨርሳል። በአንድ ቀን እኮ የሚጨርሱት ኮንስትራክሽን እኮ አለ እኛ ሀገር። በአንድ ቀን ይናፍቀሃል እኮ በአንድ ቀን ባይተወይ ማለት ነው። ሶ ለባውት ለመሰለ ኢትዮጵያ አንዳንድ ጊዜ ላስት ኤፒሶድ ላይ ነው ያወራ ነው ይሄ አንዳንዴ ግራ የሚገባል ሲፈለግ የሚደረግ ነገር ምናምን አለ ገብተዋል። እኔ አለመቻል አይደለም በጣም እርግጠኛ አለመቻል አይደለም። ለምን እንደሆነ ልንገር፣ አለመቻል አይደለም ምል ቅርብ ጊዜ ላስት መንዝ አካባቢ ነው አይደለ የአፍሪካ ህብረት ጉባኤ ነበር። ባይ ዘ ዌይ አሁን ይሄን ቪዲዮ የምትመለከቱ ይሄን ፖድካስት የምትመለከቱ ሰዎች ዝም ብለን ከመሬት ተነስተን እየተቸን አይደለም። ፕራክቲካል ኤግዛምፕሎች ይጠቅሳሉ። እኔ ለምሳሌ ወሎ ሰፈር አዲሱ ጋራ ድንጻ ጋር አጠገቡ ጋር ሌላ ህንጻ የተገነባ ነው፣ ወደ ኢንሳ የምትሄደው መስመር ላይ ማለት ነው። እና ያ ህንጻ ምን አድርጓል መሰለ፣ ቤዝመንቱን ፋውንዴሽኑን ሲሰራ አስፋልቱን የሆነ ያህል ቆርጦት ነበር።
የወራቶች ወሬ ነው። አመትም ሆኖ መሰለኝ እንደዛ ካደረገ ሶስቱ ፋውንዴሽኑን ጨረሰ፣ አስፋልቱ በፒስታ ተደለደለ። በዛች ምክንያት ከባድ የሆነ የመንገድ መዘጋጋት ይኖር ነበር። ሁል ጊዜ ነው ማለት ኖርማሊ ወልዶ ሰፈር አደባባይ በቃ በጣም ነው የሚዘጋው። አዎ በጣም ነው የሚዘጋጋው። በዛች ምክንያት ደግሞ ከባድ የሆነ መጨናነቅ ነበር። አሁን ባለፈው ጉባኤው ሊደረግ ሲል ጠዋት ክፍት የነበረው መንገድ፣ ያቺ ያልተሰራች የነበረች መንገድ ከሳሳው ተደፍኖ አስፋልት ጽድት ያለ አስፋልት ተሰራ። ሶ መፈለግ ነው አየህ። አንድ ነገር ላድርገው ብለ እስቲ ለምሳሌ አንድ ሲምፕል ነገር ልጠይቅ። አስፋልት ሊጠግኑ ይወጣሉ። አሁን ደግሞ አንድ አዲስ ማሽን መታላቸዋለች። በግዢ ትምጣ በምን አላውቅም፣ አስፋልቱ እንደዚህ የቀረጠጠ የሚያነሳ ነው። እና እሱ ማሽን እንዴት እንደሚሰሩ እንደሚያስቄ ታውቃለህ? አይ ቲንክ የሆነ ግሩፕ ይመጣና ሎኬት አድርጎ ይሄዳል። 15 ቀን ይቆያል። 15 ቀኑ ይመጡና ቆርጠው ይሄዳሉ። ከዛ መኪና እዛ ጋር ቀስ እያለ ምናምን አንድ ወርም ሊሆን ይችላል። በቃ እዛች በቃ ኧረ በመድኃኒዓለም ይሄን መንገድ ስሩት ስትል ይመጡና ሬንጅ ቀብተው ይሄዳሉ። ከዛ ምናምን እኔ ፕራክቲካል ኤግዛምፕል እዚህ ጋርም ላንሳ። ከሀይሌ ጋርመንት ወደ ማሰልጠኛ የሚሄድ የነበረው የመሀለኛው የፈጣኑ መንገድ ለረጅም ጊዜ እንደዚህ በአስፋልቱን ቆርጦ አንስተውት ከዱፋ ወንዝ ነው የሚባለው አይደል? ከዛ ጀምሮ እስከ ጋርመንት ድረስ ይዘጋ ነበር ጠዋት ጠዋት። አዎ እሱ ፕሮብሌም እንዴት ሶልቭ እንደተደረገ ታውቃለህ? ፕራክቲካሊ ስለማስታወሰው ኢንቮልቭ ስላደረኩበት አንድ ቀን ሲሰለቸኝ በዳረኛው በኩል ወጣሁኝ። በቃ በዳረኛው በኩል ብትወጣም ስለሚዘጋጋ ታግሰ ነው ምደርስ። ከዛ በኋላ በዛ በኩል ወጣሁኝና በቃ መንገዱን ቪዲዮ ሪከርድ አደረኩት ረጅም ሰዓት እንደዚህ። በቃ ይሄን ጉጂ ውስጥ በቃ ብዬ ማለት ነው። በዚህ አጋጣሚ በጣም ላመሰግናቸውና ክሬዲት ልሰጣቸው የምፈልጋቸው ሰዎች አንድ ሰው ይሁን ሁለት ሰው ወንድ ሴት አላቅም እውነት ለመናገር ድራይቪንግ ኢን አዲስ የሚባል የፌስቡክ ፔጅ አድሚን የሚያደርጉ ሰዎች ማለት አዲስ አበባን ባይ ዘ ወይ ቀጥ ሰጥ ያደርጓት ብሎ እነሱ ይመስሉ ይላሉ። ያን ቪዲዮ ባይ ዘ ወይ ላኩላቸው። እባካችሁ እስቲ እንደው እኛን የሚሰማን ሰው አጣ፣ እናንተን የሚሰማችሁ እና እስቲ እባካችሁ ስል ከኔ ብሊ ዘ ኔክስት ዴይ ማሽኖች መጥተው አስፋልት እያለበሱ ከዛ ጭራሽ ፖስቱን ላደረጉት ማለት ነው። ከዚህ ቦታ እዚህ ቦታ አስፋልት ተለበሰ ምናምን እና ድራይቪንግ ኢን አዲሶች ጊዜ ሰጥቼ ላመሰግናቸው ስለምፈልግ ነው። በደንብ ኮሚኒኬት እናደርጋለን እንዳልኩ ነው። እኔ ወንድ ይሁን ሴት ይሁን ብዙ ይሁኑ አንድ ብቻውን ይሁን መልኩን ምን ያላቀውም ይሄኔ ተያይተንም አልፈል ሊሆን ይችላል። እና ግን ሁልጊዜ የሆነ ነገር ሳገኝ በቃ ላረለ ትኩረት የሚሰጠው ነገር ቢሆን ብዬ ሳስብ ፌስቡካቸው ላይ ልክላቸዋለሁ። እችን ነገር እባካቸው ነገር በሉት ኢሚዲየት አክሽን ነው የሚወስዱት። እና በጣም ሴንሲቲቭ ናቸው። ጥሩ ነገሮችን እያነሱ በህግ ረገድ ከመንገድ ትራንስፖርት ባለስልጣን ከትራፊክ ማኔጅመንት በተሻለ የዚህ ፌስቡክ ፔጅ አድሚኖች ጥሩ እንቅስቃሴ ያደርጋሉ። በጣም ብዙ ቀንድሉ መንገዶች የተደፈኑት በእነሱ ልናመሰግናችሁ። አናቃችሁም፣ ቴንክ ዩ ሶ ማች። ብናቃችሁ ፕሮሞሽን ይመስልብናል፣ ግን አናቃችሁም። እኛ ለምሳሌ በአካል አናቃችሁም። እነሱ ሜይ ቢ ሊያውቁን ይችል ይሆናል ፌስቡካችን ፎቶ ስላለው ግን በጣም ነው አመሰግናቸው። በዚህ ጉዳይ ስራዬ ብለው እየተከታተሉ ነው መንገዶችን ስህተቶች የሚለቅሙት። ይሄ ቢስተካከል ይሄ ቢደረግ፣ አንተም ስህተት ካገኘህ ከላክላቸው ሪስፖንድ ያደርጋሉ። እና በጣም አፕሪሺየት አደርጋቸዋለሁ በዚህ ጉዳይ። እና ያ መንገድ በዚህ መልኩ ነው የተስተካከለ። የሚደንቅህ እሱ ነው። እንግዲህ መንገድ መቅደድ ደግሞ አዲስ አበባ የሚያናድድ ነገር ደግሞ አለ። ልክ መንገድ ሊሰሩ ሲመጡ መሀል መንገድ ላይ እብድ የሚያክል ብረት መተው ቁጭ ያደርጉታል ማለት ነው። መሀል መንገድ ላይ አይተው ታውቃለህ? ለምሳሌ መብራት ጋር ይሄ ረጅም ብረት መተው የሚያስቀምጡት ብረት ፌሮ የሚደረድሩበት ባይ ዘ ወይ በጣም ትልቁ ችግር አሁን የእሱ ፌሮ መደርደር የመጣው እኮ መንገዱ ይሰራ በሚል ሀሳብ ነው። ላስት ኤፒሶድ ላይ ወይ ምናምን አንስቶት ነበረ አደባባይ አዲስ አበባ ላይ ይቅር ተብሎ ተወስኖ ምናምን አንዱ እዚህ ጋር አደባባይ ሲያስፈርስ ሌላኛው ደግሞ እዛኛው ሌላ ሰፈር ደግሞ ሄዶ አደባባይ ይሰራል። እኔ በጣም ጥያቄ የሚሆንብኝ አዲስ አበባ ካፒታል ሲቲ ናት፣ የኢትዮጵያ ብቻም አይደለችም የአፍሪካም ካፒታል ሲቲ ናት። በየአመቱ ትልልቅ ስብሰባዎች የሚደረጉበት በየሆነ ያል ጊዜው በጣም ትልልቅ ባለስልጣናት መጥተው ላይክ ቆይተው የሚሄዱበት ትልቅ ከተማ ነው። አንድ ከተማን እያስፋፋ ስትመጣ እንዴት ነው ፎር ዘ ኔክስት 10 እና 20 አመት ቀድመህ ማሰብ የማትችለው? ሁል ጊዜ የሆነ አሁን የመብራት ኃይል መንገድ
ቅርብ ጊዜ ነው ላይክ አደባባይ ነበር አደባባይ ተነሳ ሊያውም እሱ አደባባይ ትዝ ይለኛል በጣም ብዙ ሚሊዮን ብር ኢንቨስት አድርገውበት የሆነ ድርጅት ነው አስጌጣው ምናምን ኦሳክ በጣም አስጌጣው አሳመረው ምናምን ጨረስካሉና ቦሮ አፈርሱ ማለት አንዶር አልቆየም ነው የስ አደባባይ ምን እንደመሸ ተቀ ድራማቲክ ደመራ ነው ይመስልኝ ደመራውን ለምሳሌ ለረጅም ደቂቃ ለረጅም ሰዓታት አስበሽ ጊዜ ሰጠሽ ምናምን ተደረድሪና ልክ ሲጨርሽ እሺ ሰዓት የታለም ነው ተለኩሶ እና አፈረሱት አደባባዩ በሆርስቱ ፈረሰ አደባባዩ ፈረሰና ከዛ በመብራት ሆነ ረጅም አመት በመብራት ተስተናገደ አሁን በጣም ሰላማዊ መንገድ ነበር ነው የመብራት ኃይል መንገድ እኮ አይደል ትንሽ ከጋርመንት እስከ መብራት ይዘጋል ከዛ ደግሞ ከሱን ከተሻገር በኋላ ደግሞ እስከ ጀርመን ድረስ ጀርመን አደባባይ ስለሆነ እሱም ይዘጋጋል ግን ስቲል በቃ ፍሎ ነበር ደና ነበር እንደዚህ ለክፎ ቢጣን አሁን አዲስ ሐሳብ ደግሞ መጣ አዲስ ሐሳብ ደግሞ ምንድነው ድሊ ሚካኤል ጋ መብራት ኃይል ጋ ከዛ ኢምፔሪያል ጋ ሌላ ምንድነው የተባለው ቦታ አቦ እነ ሶስቱ ነው አቦ አቦ አልተጀመረ መሰለኝ ብቻ ግን እንደዚህ ያሰቡ እንዴት ነው እንደ አንድ ትልቅ ከተማ ቀድመ 20 እና 30 አመት ማታስበው ለምንድን ነው በየጊዜው አዲስ ሐሳብ እየመጣ መንገዶች ይፈርሳሉ እንዴ ይሄ ሁሉ ሚሊዮን ብር ለምን እንደሚፈስ አይገባኝ አሁን የባቡሩ መንገድ ድሮ ምን አስተውስ ከነበረ የማሃሉ መንገድ አስፋልት ንጹህ አስፋልት ነው ንጹህ አስፋልት ተደረገ ከዛ አመት አልቆየም አይ ይሄ ነገር ለባቡር ነው የሚሆነው ደሞ ተባለና የፈሰሰው ሚሊዮን ብር ተረስቶ አስፋልቱ ፈረሰና ደሞ የባቡር መንገድ እንደ ደሃ ሀገር በቃ መርሳት የሌለብን ነገር ይሄ ጉራው ምንም ይቅርብንና በቃ ደሃ ናት ኢትዮጵያ ስለዚህ ህዝቦቿ ዳቦ ገዝቶ መብላት ያቃታቸው ህዝቦች ነው ያሏት እንዴት ነው ይሄ ሁሉ ሚሊዮን ብር ያወጣ አስፋልት ተገነባለ ሲደብር ደሞ ታፈርሷል ይሄን ነገር ትላለ እሱም አልሳካሲ እንዴት ነው ማለት እኛ ከሌላው ህብረተሰብ ከሌላው ዓለም ላይ ካለው ህብረተሰብ ጭንቅላታችን ምን ያህል ወደ ኋላ ይዘገየ ቢሆን ነው ቀድምን ማሰብ የሚያቀተን አንድ 30 አመት ቀድሞ ማሰብ እንዴት እንደ አንድ ሰው እንዴት ይከብደዋል 10 አመት ፕላን ያረጉም 30 አመት ብዙ ነው እኮ 10 አመት ፕላን ያረጉም ማለት 10 አመት ፕላን ያረጉም ከበፊት ከነበረው ደግሞ ትምህርት አይወስዱ በጣም ይገርም የሚባል ነገር መጥቷል ይሄ ግዛዊ ሶሉሽን የሚባል ነገር ማለት ግዛዊ ሶሉሽን ይሁን እኮ አትሊስት አትንገሩን ግዛዊ ሶሉሽን እንደሆነ እንዴ ግዛዊ ሶሉሽን በቢሊየን ብር ነው እንዴ why can't you make permanent solution እኔ ለምሳሌ አንድ ነገር ልንገር ፐርሰናሊ በግሌ በልገዛው ከፈለኩት እቃ በ50% አቅሙ የወደደ ከመንቃ በ90 ብር ብለህ ከዛ እቃ ደግሞ በ50% የሚጨምር እቃ ደግሞ 100 ብር ብትለኝ እኔ 100 ብሩን እመርጣለሁ ቶታል ዲዩሬቢሊቲ ነው ፐርፎርማንሱን ነው እመርጣው ገባ አንተ ለምሳሌ እዛ ጋ ያለውን አደባባይ አፍርሰህ መብራት ስታረግ የሚፈጅብህ 100 ሚሊዮን ብር ከሆነ 150 ሚሊዮን ብር ግን ያንን መንገድ አንስተ ኦቨርፓስ መስራት የምትችል ከሆነ ለምን አሰራው ኦቨርፓሱ ኮሆነ በጀት ላይ ማለት ፕሮብለም ሶልቭ የሚያደርግ ነገር ነው ከድሮ ጀምሮ ለምን እንደማያስቡት ግራ ይገባኛል አልኩ አያስቡ ማሁን ሁሉ ስለማያስቡነቱን ተወውና ከበፊቱ ትምርት አይወስዱ ከነበረው ላይ እኔ ለምሳሌ ይሉ ጎበዝ ኮራጅ አትሊስት ቆንጆ አቆራረጅ ኮርጃል ይባላል ሰነፍ ኮራጅ ደግሞ ከነሱም ሁሉ ላይ ኮርጃ ገብቷል ኤክስ የሚባል ሀገር ላይ ስለተተገበረ ስለሆነ ብቻ አምጥታ አንተ አትለጥፍ በቃ አይሆን ለምሳሌ መብራት ቀድም የመብራትን ኮንሴፕት ስላነሳሽ ነው አሁን ላይ የሚሰሩ መብራቶች የመንገድ መብራቶች ማለት ነው ትራፊክ መብራቶች ለምሳሌ ወደዛ ያለፈ ያለን መንገድ ያለን መኪና ቀይ ያበራል ያስቆማል አይደል ደ ሞመንት ይሄን ቀይ እንዳበራ ከዚህ የሚያልፈውን አረንጓዴ ይበርታል አሁን እኮ እዚህ ውስጥ ሩት ውስጥ የገባው መኪና መውጣት አለበት አሁን ይሄ 2 ሰከንድ መስል የትም ሀገር አትሂድ ሂድ ብሄራዊ ጋር ሂድ የብሄራዊ መብራት the perfect መብራት ኢትዮጵያ ውስጥ ከማየው ማለት the perfect መብራት ምን እንደማይታቃለ ይለቃል አይደለ መንገዱን ሁሉንም ለሆኑ fraction of seconds ይዘጋና ያስቆማቸዋል መሃል የገባ መውጣት አለበት የገባ መውጣት ስላለበት ከዛም ይለቀው ይለቃል ከዛ መልሶ ደግሞ አሁንም ቀይ ሲያበራ ያኛውን ኢሚዲየትሊ አረንጓዴ ያበራ አንዳንድ ጊዜ መብራቶች ውስጥ እንገባና ቁልፍልፍ ብለን እንቀራለን አሽከርካሪውም እዚህ ጋር ደግሞ ምን ችግር አለበት መሰለኝ እንደማያልፍ ይያወቀ ይገባል እንደማያልፍ ይያወቀ እኔ አንዳንድ ይጣላል አታልፍ ማለት አው አንተማ አታልፍ ከሆነ እኔ ባልፍ ምናል አታ አንተ ብቻ ዞር ብለ ከፊት ዘግቶ ለመቆም ለምን ትገባል ቁም አንተዛ ያስተንፍስ አንዳንድ አንተ ደሞ እንደው ጥሩ አሽከርካሪ ነኝ ብለ እኔ እንደማላልፍ ይያወቅኩኝ አልገባም ስትል ቆም ስትል ይመጣና አንዱ በዚህ በኩል ጁው ብሎ ገብቶ ይዘጋው ለምን ቆምኩኝ ላይክ እኔ ቆምኩት እኮ
እኔ ቆሜ መንገዱን ከመዘጋው አትሊስት ያኛው መንገድ ይተንፍስ። እንደ እቺ እንደ ሀገር ያመጣናት ቢላል ይችላል ባልበላው ለደፋፈው በቃ ለኔ ካልሆነ ሰርዶ ይብቀል ሰርዶ ይብቀልበት አይነት አረቻሉ ጫያም ይባለው በርካታ ሹፌር ላይ ያለ እንደማያልፍ ያወቀው ገብቶ ይቆማል። አትሊስት ገብቼ ልቆም ይላል። ሌላ ደግሞ በጣም የሚያስቀኝ እግረኛ ላይ ማለት ነው ስዝ ብሎኝ ነው ድልድይ ይያለ በታች መስላል የሚቀለው ነገር ስፔሻሊ ኖርማል መንገዶች ላይ እሺ እንደው ማለት እሺም አይደለም ግን ቀለበት መንገድ ላይ መንገድ ማለት ደሞስት ሪስኪ መንገድ ላይ ስፔሻሊ አሁን ከመገናኛ ከቦሌ ምናምን ሄደ ወደ ማሰልጠኛ የሚሄደው ቀለበት መንገድ ልክ ከቦሌ መተሰት ሲሆን ኤክስትሪምሊ ቁልቁለት ነው ላይክ ተመት መጫው በጣም በፍጥነት ነው መስመጣው ከላይ በሰጠው ነዳጅ ትወርዳለህ ላይክ እየሮጥክ ማለት ነው እንደዛ ባለበት ላይ ላይክ ይገባል ሰው በኮንፊደንስ ከዛ ደግሞ ለስጋጫው ቆል ለግረኛ ቀድመ መከልከል ይላል መንግስት ያ መንግስት ትራንስፖርት ምን አረጋ መሰላችሁ ከዛ ድልድይ ለምንድን ነው የማይጠቀሙት አሁን ሚካኤል ጋር የሚካኤል እንትን ነው ከዛ ደግሞ እንትኑ ድልድዩ ላይ ማለ ማሃሎቹ የሚከፋፍሉበት ላይ ኖርማል መንገዱ ላይ እንትን አረጉ ማለት ነው አንድ አንድ ደረቡበት ሹቦ ነገር አዎ ህዝቡ ምንም አይበቀደደው እንደንተን አየው እንደ አድቬንቸር እንደ አድቬንቸር አየው ማለት እንዴት ነው ነገሩ ያ ተቀደዱላሉ ላይክ በሽቦ ምጡ ሲደክማቸው መሰለኝ የቀደዱት መጀመሪያ በላዩ ላይ ነበር የሚዘሉት እኔማ በጣም ተናድጄ ዘንጋ ኤሌክትሪክ ሁላ በሰጡት ሁላ ብያለሁ የምሬ ነው ማለት እኔ ሰው እንዴት ነው ሶፍ ያረጋል በጣም ባይ ዘ ዌይ በጣም ማናስተውለው ነገር ማለት ነው እንትን ለምሳሌ አሁን አንድ እግረኛ ቢገጭ መንገድ ላይ የሚሰጠው ካሳ ላይክ ቢሞት አሁን ቢሞት የሚሰጠው ካሳ 40 ሺህ ብር አይገስ አንድ መኪና ግን ፉሊ ዳሜጅድ ቢሆን ግን መኪናው 1 ሚሊዮን የሚያመጣ 2 ሚሊዮን የሚያወጣ እሱ ነው የሚሰጠው ላይክ የሰው ህይወት እዝ በጣም ርካሽ እንደዚህ ርካሽ ተደርገን ምን ታይበት ምድር ላይ ለምንድን ነው ለራሳችን ቫልዩ ማንሰጣው ነው የኔ ጥያቄ ላይክ 40 ሺህ ብር ነው የሚሰጠው አንድ ሰው ላይክ ቢሞት ለቤተሰብ ካሳ 40 ሺህ ብር ነው የሚሰጠው እኔ በጣም በዚህ በመኪና አደጋ ጉዳይ ስፔሻሊ ግረኛ በሚገጨው ጉዳይ አሁን genuinely የአሽከርካሪ ጥፋት ሆኖ የሚደርሱ አደጋዎች አሉ። አዎ ምንም እንተና justify አታደርገውም ግን እኔ ምን እላለሁ መሰለ ለምሳሌ እኔ በዚህ አቅሜ ከአለም አቀፍ ቦክሰኛ ጋር ኦር let's say ማይክ ታይሰን ጋር ብደባደብ በመታውም ቢመታኝም ተጎጂ ነኝ ገባ ምንም እሱ ማምታት አይጠበቅበትም እኔ መኪናን ለምሳሌ አንድ እግረኛ ሄዶ ሮጦ ቢመታው መኪናው ሮጦ እግረኛውን ቢመታውም ተጎጂ እግረኛው ስለዚህ ምንድነው መሰል አንተ ሁልጊዜ ተጎጂ እንደሆንክ መረዳት አለብ ልክ ያንኛውን አንደርስታንዲንግ ሲኖር ምን ትሆናለ መሰል መጠንቀቅ ትጀምራለህ እኔ ሁሉም እንደው ቢቻል ሁሉም እግረኛ አንድ አንድ ቀን መሪ ጨብጦ ቢያዩ ጥሩ ነው ባይኔ ማለት በቃ አይረኒ ቢታይ ጥሩ ማለት እግረኛ ላይ ደግሞ ክፍለ ሀገር ስትሄድ በስተክክል ነው የክፍለ ሀገር ሰው መንገድ የሚያከብረው በሚደንቀው ሁኔታ እራሱ ህዝብ ከተማ ላይ ሲመጣ ሌላ ታሪክ ማለት ልክ ከተማ ሲረክት የሆነ ችግር አለ መስል ምንድነው ባህር ዳር ባንድ ወቅት እጄ ነበር እና አዋሳም መንገድ አመጣልሃል የመጀመሪያው ነገር በርግጥ የመንገድ ዲዛይናቸው የከተማውን ህዝብና አሽከርካሪ ያማከለ የሚሰሩ ዲዛይን ሲቀጥል አለ ዜብራ ያቋርጡ ቢሞቱ በሳር ላይ ይሄዱ በመሃል ልጅ የምትሰራው ሳር አለ ቻር ላይ ይሄዱ ግራቸውን ጠብቀው ነው የሚሄዱ አንተ ከዛ ባህል ወጣ ካልክም እንደሚሉ ታቃለ አዲስ አበባ ነው ይሏል ያቋሃል ልክ ይሄን ልጅ ግን አዲስ አበባም ተስለቀው ከግረኛ ወርዶ የሚሄደው እሱ ነው ሳሩ የሚዘለው እሱ ነው በሳር ላይ የሚሄደው እሱ ነው አለ ዜብራም ያቆ እኔ ላይክ እዛ የሚሰራ ህግ እዚህ ይሰራል እንደው ሞር ፔንፉል ሆኖ እንትን ነው ብዙ መኪና በስቶበት እንደ ማለት ያ በቃ የኛ ሀገር ነው ብሎ ነው የሚያስቡት ገብቷል እኔ እና ይሄ ኮንሰፕት ግን በዚሁ ኢስ ኖት ሪሌትድ ግን አንድ ጥያቄ አለኝ ለምሳሌ አሁን አንድን ሰው ከባህር ዳር ብታመጣው ኬት ነው የመጣው ምናም ስለው አሁን የባህር ዳር ልጅ ነው ባህር ዳር ነው ሀገሬ ይልሃል ሀገሬ ከዛ ደግሞ ከደቡብ ምን የደቡብ ልጅ ነው ከደቡብ ነው ሀገሬ ምናም ይልሃል እንዴ ሀገራችን ኢትዮጵያ ነው like something you have to remember it's just የትውልድ ቦታ ሊሆን ይችላል አማራ ክልል ወይ ደቡብ ወይ ኦሮሚያ it's just የትውልድ ቦታ
እንጂ አገርህ ኢትዮጵያ ነው። በቃ ለምንድን ነው ይሄን ሐሳብ የምንረሳው? እውነት ሁሌ ስለሚከነክነኝ ድሮ ነበረ ክፍለ ሀገር የሚባል ኮንሴፕት ነበር። ከምን ክፍለ ሀገር ነው የመጣኸው የሚባል ነገር ስለነበረ አሁን ግን ምን ሆነ? አሁን እኮ ለሀገሬ ነው። ክፍለ ሀገር እዛውም ቃሉም ላይ አለ የሆነ የሀገር ክፍል ነው እኮ ሀሳቡ። አሁን እኮ ስላይክ እኔ እንትን ሀገር ልጅ ነኝ እንዴ? የኢትዮጵያ ልጅ ነ በቃ። በዚህ ጉዳይ ማንን አፕሪሼት እንደማድረግ ታውቃለህ? እንትና ሰለሞን ሹምዬ አንድ የሚጠቀማት ቃል አለች። ብሄር ማለት በግዕዝ ሀገር ማለት ነው። ለምሳሌ እሱ የአማራ ብሄር፣ የኦሮሞ ብሄር፣ የትግሬ ብሄር አይልም። ንዑስ ብሄር ነው የሚለው። ንዑስ ብሄር ክፍለ ሀገር ለማለት ነው። አዎ ብሄር ዋናው በቃ ሀገር ብለን ነው እና ንዑስ ብሄር፣ የአማራ ንዑስ ብሄር ብሔራዊ ቡድን ነው የሚባለው። ብሔር ማለት ሀገር ማለት ነው በግዕዝኛ። ምንም ሌላ ምንም ሚስጥር የለው። እና እውነት ፒፕል ይህን ነገር ብትተው ስለሚከነክነኝ ነው። ሰው ለዚህ ሶሉሽን ምንድን ነው ብላችሁ ታስባላችሁ? አሁን ላወራናቸው ነገሮች እኔ የመጀመሪያው ሀሳቤ የእግረኛ ቅጣት መጀመር አለበት። ለምሳሌ እግረኛ መብራት እያየ እንደዚህ የምንለው መኪና ኖሮ ምናምን ወይ አይደለ? እግረኞች ነን፣ እግረኞች ነን አልኩ እኮ እኔ። እኔ ደግሞ በሁለቱም ሳይድ ሆኜ ነው የማወራው። እኛ እግረኞች ነን፣ ግን እግረኛም ሆኜ በቅጣት መጀመር አለበት። መንገድ ላይት አረንጓዴ በርቶ ሲሻገር የተገኘ እግረኛ መቀጣት መጀመር አለበት። የእግረኛ መንገድ የተስተካከለ እግረኛ መንገድ እያለ አስፋልት ላይ ወርዶ መሄድ እግረኛ መቀጣት አለበት። ዜብራ መንገድ ትንሽ 50 ሜትር የማይሆን እያለ እሱን መጠቀም ሲገባ የሆነ ብረት ተሻግሮ የሚሄድ ሰው መቀጣት አለበት። መናገር የምፈልገው ደንብ አስከባሪዎች እባካችሁ ስራችሁን እወቁ በደንብ። ምክንያቱም ደንብ ማስከበር እስከሆነ ድረስ ስራችሁ ነጋዴ ማባረር፣ አዎ ነጋዴ ከማባረር ይልቅ መንገድ ላይ ሲሸና እያየው ዝም ብሎት ከዛ በኋላ አልፎ ውስጥ ለውስጥ እሱ ይሸናል ምንም መቀበል ይቀለዋል። እና እባካችሁ ስራችሁን እወቁ። እና የመጀመሪያው እኔ ሶሉሽን ብዬ ማስበው ለእግረኛ ቅጣት መጀመር አለበት ነው። እኔ ይኸውልህ መጀመሪያ ኦቶሪቲው እንደ ሀገር ማሰብ መጀመር አለበት። እንደ መንደር አይደለም ማሰብ ያለበት። ይሄ የሆነች የጎጥን ሰፈር እንደሚያስተዳድር ሳይሆን አንድ ትልቅን ሀገር እንደሚያስተዳድር ማወቅ አለበት። ያን ሲያቅ ምንም እኮ ከምዕራቡ ዓለም ከኤዥያ ከምናምን መኮረጃ አይጠበቅብህም። ባይደዌ አንተ በራስ ሶሉሽኑ ይገባሃል። ቅድም ያልኩ አለ አይደለ? ለምሳሌ ወጣችሁ ይውት እስቲ ባለስልጣናት እስቲ ሳትታጀቡ ውጡና ይውት መንገዱ ይውቷል። አሁን ለምሳሌ ከቦሌ ጫፍ ቤተ መንግስት ስንት ደቂቃ ይፈጃል ብትለኝ፣ እኔንና ጠቅላይ ሚኒስትሩን ብትጠይቀው 2 ሚኒትስ ሊል ይችላል። ለሱ በቃ ቡሌት ነው፣ ገባ ገባ። ለሱ ለምሳሌ ከቦሌ ቢሆን ቤቱ ከቤትህ ስራ ቦታ ስንት ሚኒ ድራይቭ ነው ብትለው ይቆጥራል እንዴ? ሚኒቱ ላልይ ይችላል። እኔ ግን የአንድ ሰዓት ከምናምናም ልልህ ይችላል። በአንዳንዴ በርደኑን ሎዱን ለማየት ወረድ ብለው ቢያዩት ጥሩ ነው። ይወጣል ባለስልጣኑ ይሄን ማየት አለበት። የምታወጡት ፕላን እንዴ አረባችሁ የሀያ ዓመት አስቡበት እንዴ። ማለት በትንሹ አንድ ፕላን የሚያደርግ ሰውዬ እኔ ነገ መኪና ገዝቼ እዚህ ከተማ ስገባ እንዴት እነዳበታለሁ ይህን መንገድ ብለህ አስብ። ይወጣል። ስለዚህ ያ ነው የመጀመሪያው። አሽከርካሪው ጋር ደግሞ ልምጣልህና ያለነው ካፒታል ከተማ ውስጥ ነው። ጠባብ ነው መንገዱ። ሶ ሃይዌይ ላይ አይደለም ያለነው። አትንቀርቀሹ ብን ብለህ የምትነዳበት ምናምን አይደለም። ከዛ ደግሞ በመስመርህ ብትነዳ ትጠቀማለህ እንጂ አትጎዳ። በቃ ትጠቀማለህ። እንኳን ቢፈጠር ህግ ወደ አንተም የመሆን እድሉ ይሰፋልሃል። ያም እሱ ነው። ሁለተኛ ደግሞ የመንገዱን የማጨናነቅ ቻንስህም ጠባብ ነው። በቃ አስበህ ብትሄድ እኔ በተለይ አሁን እንደው ስልችት ያሉኝ አሽከርካሪዎች እነማን እንደሆኑ ታውቃላችሁ? ራይድ የካምፓኒውን ስም እየተጠቀምኩ አይደለም። ባይ ዘ ወይ አሁን ፈረስንም ራይድንም ደሉሲ ሁሉንም እነዚህ ይሄ የታክሲ አገልግሎት የሚሰጡትን በራይድ ስለምንጠራ ሜትር ታክሲዎች እየሄድክ በመሀል እየተሳፍረህ በእነሱ እየሄድክ በቃ እዚያ አካባቢ ጨርስ ስትለው ያቆመዋል መኪናው። መሀል ማለት ከኋላህ ምን እየመጣ ነው? አሁን አጋጥሞ ነው ይቻለው ወይ መየል አቁሞት መንገድ ላይ ይሄው ብሎ ያቆመ። ከዛ ይጭንህና ደግሞ ሜትሮ አስካል ጀመረች አይነሳ አይ በጣም የሚያነደው ወይ ደው ግድ የለም አንድ 5 ሳንቲም ብትሄድ ምንም ማለት አይደል። እስኪ ነሳ ድረስ ኦር ደግሞ በአግባቡ መጀመሪያ ጥግ ይዘህ ቆመህ ጫን። ከዛ አይደለም ሜትሮ እስኪ ቆጥር አይደለም ዩቲዩብ ክፈትና ሳያቸው ከፈለክ ይሄን ስትፈልግ ሽቡና ጠጡ እዛ ጋር ራይድም ሆነ ፈረስም ሆነ ወይም ሰራ እነዚህ ሜትር ታክሲዎች በአጠቃላይ የሚሰጡም
ህግ ቢኖራቸው አሪፍ ነው የሚያስተዳድሩበትክ እንደሞ እንዴት ይቆጣጠሩታል ነው ይሄ ለሌላ ህግ እኮ አይፈልግም ሹፌሩ እኮ ነው ማሰም ይተበቀበት ነው ባቢ ይሄ እኮ ለሌላ ህግ አይፈልግም የመንገድ ህግ ወጥቷል እኮ ደርበ መቆም አትችልም መቆም የተከለከለበት ቦታ መቆም አትችልም አደባባይ አደባባይ መሃል ቆመ ሰው ማውረድ አትችልም ይሄ ኦሬዲ የወጣ ህግ አለ ገባ አሁን እሱ ለምሳሌ እሱ ቢሆን ከኋላ የሆነው እኮ ይበዛል እኔ ነሚለው አለ ደረብክብኝ ምናምን ይላል አረ ስለዚህ ይሄን አታድርጉ የአሽከርካሪው ጋር ማለት ነው ስፔሻሊ ደግሞ እነዚህ የሜትር ታክሲ የምታሽከረክሩ ሹፌሮች ፕሊስ መንገዱ ጋራ ነው ገብቷል ማንንም ገስቶ የሰጠን መንገድ የለም የኔ ብቻ አይደለም የባለስልጣን ብቻ አይደለም የእናንተ ብቻ አይደለም የጋራ መንገድ ከዛ እግረኛው ደግሞ ምንድነው መሰለህ በትገጭና በንገጭ ቆራሳችንን ምን ጎዳ ላይክ መጀመሪያ ነፍስህ የሚጠፋ አካልህ የሚጎላ ያንተ ነው ከዛ በቴሌቪዥን መጣ ባንዲት በተረገመች ቀን አንዴ ተንቀለቀለ ሹፌር ምናምን ብለ ስሙን ታጠፋለ ምንም ማይጎዳውም እሱ ምንም ነገር አንተ ግን አልጋ ቁራኛ ሆነ ቁጭ ስለዚህ ብትታገስ ምንም ማለት አይደለም መብራት ይያየን መንገባ ፍራክሽን ኦፍ ሰከንዶች ናቸው ባይ ዘ ዌይ መብራት ሲይዝ አንድ ደቂቃ እንኳን አይፈቅድልህም ስለዚህ ያ ያንን ብናረግ ምንም የሚጎልብን ነገር የለም እውነት ለመናገር ብንከባበር ሁሉም ቸኩሮ ነው የሚንቀሳቀሰው ፎሪ እኔ ቅድም ያልከው ላይ ጋራለው ማለት ሞር መንገድ ትራንስፖርት በደም በጣም ብዙ አሳይመንት አለበት ማለት ሌሊት የሚያገቡ መስራት ያለባቸው ስራ አለ 24 ሲጀመር የመንገድ ስራ ወደ ሌሊት መቀየር አለበት አዎ ቀላይ መንገድ ዘግቶ አስፋልት መቀየር ፌር አለ በዛ ላይ እንደ ሀገርም መናገር የምፈልገው ነገር ምንድነው ህግ ስታወጡ መጀመሪያ ጥናት ይደረግ እንዴ ማለት ይሄ ማጥናት የሚባል ነገር እኮ ግዴታ ደብተር ላይ መሆን የለበትም እኮ የሆነ ነገር ስትሰራ ለምሳሌ ቢዝነስ እኮ ልትሰራ ስትል ታጠናዋለህ ቢዝነስ ያዋጣኛል አያዋጣኝም ሪስክ ስላለው ማለት ነው ይሄ ደግሞ ሪስኩ ምንድነው የሰው ህይወት ነው ስለዚህ አባካችሁ የሆነ ፕላን ስታወጡ ወይ የሆነ ነገር ስታስቡ መጀመሪያ በደንብ አስቡበት ብዙ ባለሙያዎችን አማክሩ አረ በጣም ጥሩ የማሰብ ችሎታ ያላቸው እነት ነገን ቀድመው የሚያስቡ ጥሩ ጥሩ ጭንቅላት ያላቸው ልጆች አሉ። ብዙ እነት በትምርትም በቃ ናቹራሊም ብዙ ጊፍት ሊሆን ሰዎች አሉና ሰዎችን ኢንቮልቭ ማድረግ መሸነፍ አይደለም። ትልልቅ ችግሮች አሉበት ቦታዎች ጋር ሄደሽ ሹፌሮቹን መጠየቅ ነው። ሹፌሮቹ ራስ ሶሉሽን አላቸው ነግራቸዋል። አዎ ፕላስ ምን አለ መሰለ አንድ ተጨማሪ ሐሳብ ቴክኖሎጂ ብዙ ነገር ያቃለላል ገባ ለምሳሌ አሁን ከተማዋ ላይ በጣም ብዙ የሴኩሪቲ ካሜራዎች እየተገጠሙ ነው ጥሩ አይ ሪሊ አፕሪሺየት ዳት እንደውም ይቀረናል ገና ባይኒ አሁንም ግን የትራፊክ መብራቶች በደቂቃ ነው ራን የሚያረጉት አሁን ይሄንን በሴኩሪቲ ካሜራዎች ኮንትሮል ማድረግ ቢቻል ጥሩ ነው የትኛው መንገድ በጣም ተጨናንቋል የትኛው መንገድ እንትን አላለም የሚለው እንደዛ ቢሆን አንዳንድ ጊዜ የምታመጧቸውን ቴክኖሎጂዎች የሚገባው መንገድ ላይ በተገብሩት ጥሩ ነው የማያስፈልግ ስፒድ ብሬከር ላይ የማያስፈልግ ቦታ ስፒድ ብሬከር ሰርተ ይሄዳሉ ስፒድ ብሬከር የሚያስፈልግ ቦታ ላይ ደግሞ እንደፈለገ ሲበርበት ታያለ ራዳር የማያስፈልግበት ቦታ ላይ ራዳር ተገጥሞ ታያለ አንዳንድ ጊዜ እስቲ ወደ አስፋልት ገብታችሁ ከመተግበራችሁ በፊት ግዴ ለምጣረጴዛ ከበብ አርጎ ቁጭ ብሎና ወረቀት ላይ ጨርሱት ሳሉት በዚህ ጋር እንዲብዩ እንደዚህ ይሆናል እንደዚህ እንደዚህ እንዴ ማለት አርክቴክቸሮችም እኮ ዝም ብለው ድንገት እየገነቡ ፕላን ያረቁ ጨርሰው ስለዚህ ካርክቴክቸሮች ተማሩ ኤኒዌይስ እዚህ አጋጣሚ ኢትዮጵያ በጣም በመኪና አደጋ በጣም ብዙ የሚሞትባት ሀገር ነች በአመት ከዮኒ ግዜ የሰሞት ሪፖርት እንደው ከኮቪድ በላይ መኪና አደጋ በጣም ብዙ ሰው ይገደለ ኮቪድ ተፈጥሮ ቃል ገደለው እንዴ ኮቪድ እኮ ረጅም ወራት ፈጅቶ የገደለውን እኮ ሰው መኪና አደጋ በጣም ባጭር ፈጽም አልቆጭ የሚለው ማለት this week ብቻ ከ40 እና 50 ሰው በላይ ነው ሞተው በመኪና አደጋ ላይክ ክፍለ ሀገር መንገድ ላይ በል አዲስ አበባ ላይ በል በቃ ዜናው በሙሉ እንትን ክልል ላይ ይሄን ያል ሰው ሞተ እንትን ክልል በመኪና አደጋ ማለት ነውና ፕሊስ ለነፍሳችን እናስብ ሁለት ነፍስ ያለው የተፈጠረ ይላል ስለዚህ ትኩረሰተን ኮንሺየስ ሆነን ወደ መንገድ እንግባ ኤኒዌይ ሲኒ መስል ነበር እንደ ድራይቪንግ ኢን አዲስ ደግሞ ያሉ አካላትን ያበረታታል አዎ ከፍ ከፍ በሉ ሪሊ አፕሪሺየት ስለማደንቃቸው ነው በጣም ኤኒዌይስ እንግዲህ የዳማ ፖድካስት ነበር እናመሰግናለን ከመኪና አደጋ የጠራሳለን ይጣበቃችሁ
ሰብስክራይብ አርጉ፣ ሰብስክራይብ አርጉ፣ ፎሎ አርጉ፣ ኮሜንት ስጡ። አዎ ሐሳባችሁን በዚህ መንገድ ላይ ከታዘባችሁት ያያችሁት ነገር ካለ አልገም በዛ አትፍሩ። እንት እናመሰግናለን። መልካም ጊዜ።